እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የገና በዓልን ለማክበር ከህብረት አምባ ቃለ ህይወት አጥቢያ ቤተክርስቲያን ጋር በመተባበር በተገን ሆቴል ለማክበር ተገኝተናል። አብራችሁን ቆዩ። የዚህ ልዩ የበዓል ዝግጅቱ ዓላማ እየተሰራ ያለውን የቤተክርስቲያኒቱን ህንጻ ግንባታ ፕሮጀክት በሀገር ውስጥና በዓለም ዙሪያ ለሚገኙ ምዕመናኗና ወዳጆቿ በማስተዋወቅና በማስተባበር በጸሎት በገንዘብ በአይነትና በውቀት እስከ ፍጻሜው ድረስ እንዲያደርጉ ማነሳሳት ነው። ቤተክርስቲያኒቱ አሁን ስላለችበት መንፈሳዊ እድገት እንቅስቃሴ በተለያዩ ግዚያት አስተዋጽኦ ያደረጉና በማደግ ላይ የሚገኙ የቀድሞውና ያሁኑ ዘመን አገልጋዮች አባቶች በህይወት ቴሌቪዥን ቃለ መጠይቅ በማስተላለፍ ለህንጻ ግንባታው ገቢ ማሰባሰብና የገና በዓልን ምክንያት በማድረግ የ525 ፕሮጀክት ግንባታን ስራን ማስተዋወቅ ይሆናል። አብራችሁን ቆዩ። መልካም የገና በዓል። ወደ ህይወት ቲቪ ተከታታዮች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የገና በዓል በሰላም አደረሳችሁ። ይህ ህይወት ቲቪ ከተገን ሆቴል ከህብረት አምባ አጥቢያ ቃለ ህይወት ቤተክርስቲያን አንጋፋ መሪዎችና አገልጋዮች ጋር በመተባበር ያዘጋጀው ልዩ የበዓል ዝግጅት ነው። አብራችሁን ቆዩ። የትም እንዳትሄዱ በድጋሚ መልካም በዓል ማለት እንሻለን። አሁን ፕሮግራማችንን ስንጀምር እንግዲህ ቤተሰብ ተሟልቷል። የህብረት አምባ ቤተሰቦች በዚህ ስፍራ አሉ። ከነሱ ጋር በርካታ ዘመን ዘለቅ የሆኑ ቁም ነገሮችን እንወያያለን። ታሪክ ይዘነቃል፣ ብዙ ነገር ይወራል፣ ቤተክርስቲያኒቱ ያላት ራእይ ይነገራል። ከኛ ጋር እንድትቆዩ እንጋብዛለን። በቅድሚያ የቤተክርስቲያኒቱ መጋቢ የሆኑት ፓስተር ጎሳዬ ደሳለኝ ዳቦውን ይቆርሱልናል፣ ቡና ይፈላል፣ አብረን የቤተሰብ ጊዜ ይኖረናል። መልካም በዓል። ፓስተርን ዳቦ እንዲቆርስልን እጋብዛለሁ። የቤተሰብ ውይይታችን ይቀጥላል። ከተገን ሆቴል ከህብረት አምባ ቃለ ህይወት አጥቢያ ቤተክርስቲያን አንጋፋ አገልጋዮችና መሪዎች ጋር የምናደርገው ልዩ የበዓል ዝግጅት ካሁን ሰዓት ጀምሮ ይቀጥላል። ቤተሰባዊ ውይይታችንን አብረን እንዘልቃለን። ቡናችንን እየጠጣን ዳቧችንን እየተቋደስን ሁላችሁም በየቤታችሁ መልካም በዓል እንላለን። ወደ መጋቢው ልምጣ። የመጀመሪያ ጥያቄ እንግዲህ ወደ መጋቢ ግዛቱ እወስዳለሁና የህብረት አምባ ቃለ ህይወት ቤተክርስቲያን መቼ በነማን እንዴት እንደተመሰረተች እንደው ታሪካዊ ዳራውን ከርሶ ብንነሳ። ስሜ መጋቢ ግዛቱ ባሁን ጊዜ ቤተክርስቲያኑ መጋቢ ነኝ። ህብረት ቃለ ህይወት ቤተክርስቲያን አሁን ናዝሬት ትምህርት ቤት ፊት ለፊት ያለችው ማለት ነው። እቺ ቤተክርስቲያን ለኢትዮጵያ ማዕከል ላይ ነው ያለችው። ስለዚህ ይሄ ድንገት የሆነ አይደለም፣ እግዚአብሔር ሐሳብ ነው ብዬ ነው የማስበው። እዛ ስትሆን ቤተ መንግስት ግቢዎች ሶስቱ ለቤተ ክርስቲያን ተቀርብ ናቸው። የ6 ኪሎ የኃይለ ሥላሴ ታላቁ ቤተ መንግስትና ኢዮቤልዩ። ያ ብቻ ሳይሆን ዩኒቨርሲቲዎቹ አዲስ አበባ ዩኒቨርሲቲ ነው የሚባለው ያኔ ብቸኛ ፋካልቲዎች አሉ የ6 ኪሎ አርት፣ ቴክኖሎጂ፣ የምህንድስና 4-5 ኪሎ ነው እዛ ያለው፣ 4 ኪሎ ሳይንስ ፋካልቲ እና 5 ኪሎ እንደገና የፋርማሲ። ስለዚህ ለዩኒቨርሲቲ ህብረተሰብ ኦልሬዲ በእግዚአብሔር ታስቧል ወደ ጌታ ለማምጣት ብዙዎቹን ሰራተኞችን ተማሪዎችን። እንደገና
هاي سكولوج تيلوكوچ زوري አሉ በቤተክርስቲያን ዙሪያ ምንሊክ አለ ናዝሬት ስኩል አለ ሌሎችም አሉ ሆስፒታሎችም ምንሊክ ሆስፒታል አለ የካቴዝ 12 ሆስፒታል አለ ጥቁራን በሳም ቅርብ ነው ስለዚህ እነዚህ ትልቅ ፕሮጀክት ተቋሞች ለማገልገል እቺ ቤተክርስቲያን ቃልዮት ያነዛ ካብ አልነበረምና ትክክለኛ ቦታዋ ነው እግዚአብሔር አሰራር በጣም ነው የገረመኝ ስለዚህ ዝም ብላ ድንገት ተተከለች አለመሆኗ ለመናገር ነው የቀራውን ግን ዝርዝሩን ማን እንደጀመረ ከየት ምን አቶ ሙላቱ ብላችሁ ይናገሩ ጥሩ ነው ከሀገርም ውጭ በሀገርም ያላችሁ ወገኖች እንኳን ለ ጌታ ኢየሱስ ክርስቶስ ልደት በሰላም አደረሳችሁ። ስሜ ሙላቱ በላቸው ይባላለሁ። ዛሬ ስለ ህብረት አምባ ቃለ ህይወት ቤተክርስቲያን ጅማሬ ምስክርነቴን እንድሰጥ እድል ስላገኘው እግዚአብሔርን አመሰግናለሁ። በጌታ በወንጌል አስተምሮና አገልግሎት በቃለ ህይወት ቤተክርስቲያን ያደኩበት ቦታ ነው። የትዳር ጓደንም በዛ ነው እግዚአብሔር ያገናኘኝ። በ45 አመት የጋብቻ እድሜ እግዚአብሔር 4 ልጆችና 7 የልጅ ልጆች ሰጥቶን በእነሱ ተባርከናል። የልጅ በረከት ትልቅ ነገር ነው። ይሄም ደግሞ ከአጀማመራችን ከቤተ ክርስቲያኑ አስተምሮ የተነሳ ነው። የህብረት አምባ ቃለ ህይወት ቤተ ክርስቲያን ጅማሬ ድንቅ ነው። የህብረቱ ቤተ ክርስቲያን ጅማሬ በኤስአይኤም ተብሎ በሚጠራው ሚሽን አመራር አገልግሎት በነበረው በዩስ ሴንተር የተጀመረ አገልግሎት ነው። በአፍንጮ በር ሚኒስተር በዩኒቨርሲቲ አካባቢ የነበረው አገልግሎት ብዙዎች ወጣቶችን ባርኳል። በዚያ ሴንተር በነበረው የወንጌል አገልግሎት አስተምሮ በዩኒቨርሲቲ የነበሩ ተማሪዎች፣ በመካነ ኢየሱስ ሆስቴል የነበሩ ተማሪዎች፣ በጥቁር አንበሳ በሕክምና ሙያ ስልጠና ላይ የነበሩ ነርሶች የሚካፈሉበት ቦታ ነበር። የህብረቱ አጀማመር በጣም አስደናቂ የሚያደርገው ምንድነው? ጌታ የሚቀበሉ በዛ ቦታ ተማሪዎች ሌሎችም ከሃይ ስኩል ትምህርት ቤት በጣም ብዙ ነበሩ። ቤተክርስቲያኗ ለመመስረት ጥያቄ ያስነሳው የብዙዎች ወደ ጌታ መምጣት ወጣቶች የሚሰበስባቸውና የሚያሳድጋቸው የተደራጀ አሰራርና ቤተክርስቲያን አለመኖሩ አሳስቦን ጥቂቶቻችን በዛ አገልግሎት ውስጥም የነበር የተገለገልንም እናገለግለው ምን እንበለው ወደ ቤተክርስቲያን ስለውት ምን ስም እንስጠው ሚለውን ነገር መነጋገር ጀመርን። ብዙዎቻችን ከጸለይን በጣም በነገሩ ካሰምን ከተመካከርን በኋላ የህብረት ቃለ ህይወት ቤተክርስቲያን በአውሮፓን አቆጣጠር በ1972 ዓመተ ምህረት የጅማሬዋ ጊዜ ነበር። ምዕራፍ 1 ከ1 ጀምሮ እስከ 4 ያለው ክፍል ነበር።
يوم كفل من الال كما جمرا وسلنا برو سلك على هوت قال النصف الله شوالن يهم قال يسمعنا ونا بعيناتنا يعينو يتملكتنا ونا بجوتنا يدرسناو يخ يخ هوت تقلتوال إنيام أيتنوال إنما سكرال لنم بعض زند ينبرونا لنيام يتقلتو يزلالم هيوت يزلالم هيوتن إننا نقرأ شوالن كنيا غار هبرت يأيينو نا يسمانو لنانتم إننا نقرأ لن هبرتاتشن كاب كالجون كالجون كيتا يسوس كريستوس غارنو يهن يمسكران تاچن يهولاچن دستا ملو اندي هونو يهنن قاليزن كزي قال وست خبرت يميلو بزو كصلاينبتنا كتواينبت بهالا بيتا كريستياناچن انغدي كسنتر نو يوطاچو بسنتر وست نو ملنبرچو بيسام كفل بمرار وست نبره نبرچو ይሄን አይነት አገልግሎት በሰፊው ለመስጠት ቤተክርስቲያኑ አንደትችል ህብረት የሚለውን ቃል እግዚአብሔር ሰጠን። አምባ የሚለው ደግሞ የአጀማመሯ ብዙዎች ዳኑበት ብዙዎችም እዛም ደግሞ ተገልግለን እግዚአብሔር አሳድጎን እግዚአብሔር ያመራንንም ጅማሬ የጀመረበት ቦታ ሴንተሩ ስለሆነ ማዕከሉ هي اندي تفا الفلقنم ما اكل يميلو اندي تفا الفلقنم بيتا كريستيان بلن بمنسي ببت كزي سلزي امبا يميلو كزاي وطانا ببرا بزوك الفلقن اماري نيو قالاتشن اماري نيو انتن قال ييتاك سوال لهنن بزي هبرت امبا بميل سيامي يزاريتو هبرت امبا قاله يوت بيتا كريستيان تمسرتج እድገቷ የሚያስገርም የሚያስደንቅ ነው። እግዚአብሔር የጀመረውን የሚያሳድግ አምላክ ስለሆነ የህብረት አምባ ወንጌል አስተምሮ ጠንካራ በመሆኑ ቤተክርስቲያኗ በህፃናት እድገትና በሌሎች አይነት አስተምሮች በወጣቶች በሴቶች አገልግሎት ብዙ ሰርታለች በመስራትም ላይ ነው ያለችው። እንግዲህ ይሄ ትልቁ ነገር እግዚአብሔር በጅማሬው እኛን ቀስቅሶ ከዩስ ሴንተር ከሚለው ቤተክርስቲያን እንድትሆን ስንደራጅ ጌታ በእቅዱ ያየው ሰፊ ነገር ስለነበረ ይሄ ህብረት በወንጌል አስተምሮ ጠንካራ ስራ የሰራውና ጠንካራ አገልግሎት የሰጠው ብዙዎች ወጣቶች ወደ ጌታ የመጡበት ይሄው እንዲቀጥል እድገቱ እንዲቀጥል ስራው በታማኝ ሰዎች ቀጠለ። እንግዲህ የህብረታምባ ቃለህይወት ከመባል በፊት ዩስ ሴንተር እንደምትባል ነው። እኔ ዩስ ሴንተር ትባል ነበር ሚስዮናውያን እንደጀመሩት ነው። እና አሁን ፓስተር ግዛቱ እንደተናገረው በዛ አካባቢ አማካይ ቦታ እንደሆነች ብዙዎችን የእግዚአብሔርን ቃል ለመንገር አመቺ ስፍራና ቦታ እንደሆነ ገምተው ይመስለኛል እዛ ቦታ ላይ ያደረጉት። እና እኔ ከክፍለ ሀገር ነው የመጣሁት ቤተሰብ የሌለን ልጆች አዲስ አበባ ውስጥ ሆስቴል የሚባል ተከፍቶ እኔ ለምሳሌ በቅድስት ስላሴ አጠገብ አንድ አሁን ኢሳፓ ይሆን ነው ሊቀ ስልጣናት አባብ ተማሪያም የሚባሉ ነበሩ በዛን ጊዜና የኦርቶዶክስ እንትን ሆስቴል ከፍተዋል እዛ ገብቼ ያለሁኝ በ64 አመተ ምህረት ይመጣሉ ሚስተር ማንስኪ ይባላሉ መኪና ይዘው ይመጡና እንትን ቃል የምትሰሙ ብለው ቃል ለመስማት ይዘውን ይሄዳሉ ወደዛ።
እኛ ለመሳቅ ለመጫወት ነው ምን ሄደው እንጂ ጌዛብሔርን ቃል አለ አይደል ገብቶን አይደል እና ከኛ ጋር ብቻ ሳይሆን ከነርሶች ትምርት ቤት ይወስዳሉ 6 ኪሎም ያለ ክርስቲያኖች ግልጫ ገረዶች ከዛም ይወስዳሉ እና እግዚአብሔርን ቃል ዛ ኦዲያ አፍንጮበር ነው እና እንሰማለን ፊልም ያሳዩናል የነ ቢሊ ግርሃምን ማለት ስብከት ቆ በጣም መሰረታዊ የሆነ ትምርት ያሰሙናል ፊልም ያሳዩናል ስለ ክርስቶስ ኢየሱስ ስቅለት ስለ አወላለዱ እና ይሄንን የሰማን እንደው የሳቀን ነው ምንመለሰው በቃ አልገባንም ባክግራውንዳችንም ያውኛ ከኦርቶዶክስ ቤተሰብ ስለመጣን እንትን አንልም እንደዛ ያለ እኔ በ60 6 65 ዓመተ ምህረት ላይ ደግሞ ሌላ ሺፍት ሌላ ሆስቴል ወደ ሁለተኛ ፖሊስ ጣቢያ አካባቢ አሁን ፍለፊት አሮጌ ቤት ነች እዛ ወሴክማ ከፈተ ለጃ ገረዶች እዛም ሆነን እዛም ያለን እንሄዳለን መጨረሻ ላይ ለምን ብዬ ሁሉም ልጆች እየተበታተን ስንሄድ ህብረታን ባምሄድ ጀመርኩ ነኝ እዛ ላይ ብዙ ነገር ነው የነበረው ሜታክስቲያኗ ከመሆኗ በፊት በዩስ ሴንተርነቷ የእግዚአብሔርን ቃል በጣም ያስተምሩ ነበር እና ማከላ የሚያደርጉት ርእስ ወተወስዶ በደንብ ርእስ ተወስዶ ስብከት ይጀመራል አባልነት አባሉን የሚባል የለም እዛ አባል መሆኑ ወይም ደግሞ ጌታን ተቀበሉ አይባልም ዝም ብለን ነው በቃ ሰምተን እንሄዳለን እና መጨረሻ ላይ እኔዛ አባል ለመሆን እንትን የወሰንኩት ባንዲት እህት ነው ለምንድን ነው ሰምተሽ የምትሄጁ ዝም ብለሽ ትሄጃለሽ ስትለኝ እኔ ማንንም ስለማላቅ ነው አልኳት አባልነሽ አባልም ይባል አላቅም ታዲያ ምንድን ነው እኔ ዝም ብዬ እግዚአብሔርን ቃል ለመስማት ነው የምመጣው ከዛ በኋላ እዛው ያታያስኩኝ ወንጌላዊው አለሙ ቢፍቱ የሚባሉ ዶክተር አለሙ ቢፍቱ ነበሩ እሳቸው ናቸው የክትትል ትምህርት ያስተማሩኝ እኔንና ባለቤቴን ማለት ነው ባይብል ስተዲ ዝም ብሎ ሁሉም ሰው መጥቶ ነው የሚማረው ባይብል ስተዲ ማለት መጽሐፍ ቅዱስ ጥናት ሁሉም በአካባቢ ያለ ሰው ብቻ ይመጣል ተጠርቶ አይደለም የሚመጣው ፈልጎ ሽቶ ነው የሚመጣው ዝም ብሎ አይደለም በተለይ ተማሪዎች የዩኒቨርሲቲ ተማሪዎች በዛን ጊዜ ብዙ ተጠቅመዋል እና ታላላቅ ሆኖ አሁን ማንጋፋዎች ትዝ የሚለኝ እኔ አንዳንድ አሁን በአሜሪካን ሀገር ያሉ ሌሎችም እዛ ተጠቅመዋል ቤተክርስቲያኗ ቋሚ እዛ የሚረጋ እንትን የላትም አባል የላትም ምክንያቱም ተማሪዎች አካባቢ ስለሆነ ተምሮ ይሄዳል ተሸጋጋሪ ነው በቤተክርስቲያኗ አባል አይጸናም እኔ አሁንም ሁሉ ጊዜ ላለው ህብረት ቤተክርስቲያን መውለድ እንጂ በቃ ትሸኛለች እንትን እዛ አይቀመጡም ሌላ ጋር ነው የሚሄዱት እና ከዛ ይመስለኛል ባህሉ አባልም ለጊዜው እዛ እንትን ይላሉ ይማራሉ ወደ ሌላ ነው የሚሄዱት ውጭ ሀገር የሚሄዱ ወይም ለስራ የሚሄዱ ይሄዳሉ እንግዲህ ከሞላ ጎደል እንግዲህ ብዙ ነው እኔ እንግዲህ አሁን ይቅርታ አርጉልኝ እንግዲህ ቴንሽን የሚዞኝ ነው መሰለኝ ብዙ ነገር ይቅርታ ቅድሚያን እኔም በጣም ደስ ብሎኛል ከእናንተ ጋር ጊዜ ማሳለፍ ስለቻልኩኝ አሁን እኛ ቸርች ባለንበት ሁኔታ ወጣቶች አንድ ላይ ስንሰበሰብ ማርጀት ያለ አይመስለንም እና ለካ አሁን እኛ ወጣት እንደነበር ነው እናንተም በወጣትነት ውስጥ አልፋችሁ ቸርች ውስጥ መታችሁ ያንዳል አልፎ ነው በቃ ሁሉም ጸጉር ሽበት የሚሆነው እና በጣም ለኔ ትልቅ ነገር ነው የሆነልኝ ይህንን ማየቴ እግዚአብሔር እስከዚህም እንደሚያደርስ በእኔ ዘመን ሁሉ እንደሚጠብቅ አይቻለሁ ይህን ለመናገር ነው በጣም ደስ ብሎኛል ያው ቤተክርስቲያን ከተመሰረተችበት ጀምሮ ቤተክርስቲያን ላመኑም ላላመኑም አገልግሎት ትሰጣለች እና በመንፈሳዊና በማህበራዊ እድገት ይቺ ቤተክርስቲያን የህብረት አምባ ቃለ ሕይወት ቤተክርስቲያን ምን አይነት ተጽዕኖ ነበራት አካባቢዋ ላይ አሁን ህብረት አምባ ባትኖር ኖሮ ይሄ አይኖርም ነበር ህብረት አምባ ስላለች ነው ይሄ አይነት ተጽዕኖ በአካባቢው በቤተክርስቲያኒቱም በአባላቶቹም ውስጥ ተፈጥሯል ሚሉት ካለ እስኪ እሱን እናንሳ ከወይዘሮ በሽወርቅ እንጀምራለን ምን አይነት በመንፈሳዊና በማህበራዊ እድገት እንቅስቃሴ ዙሪያ ቤተክርስቲያኒቷ ምን አበርክታለች በአካባቢው ያለው ለኢትዮጵያ
ለከተማው ለሰፈሩም እንዲሁ መቼም በአካባቢዋ ትልቅ ስራ ነው የሰራችው ህብረት ቃለ ህይወት ቤተክርስቲያን እንዳልኳችሁ በዩስ ሴንተሩ ተጀምሮ በአካባቢው እኔ አሁን የተገኘሁት በዛ ነው አሰራሩን አሁን ሳስበው እየመጡ ለሰብስበው አምጥቶም የእግዚአብሔርን ቃል መንገር እኔ አሁን እሱ በጣም ነው ማደንቀው ከቤታችን መተው ነው እኮ እዛ ድረስ መተው ስንት ነገር አለ ትችት አለ ስንት ነገር አለ የሃይማኖት ተጽኖ አለ በዚህ ላይ እና ግን ያንን ሁሉ አልፈው መተው ሰብስበው የእግዚአብሔርን ቃል በማስተማራቸው በአካባቢው ብዙ ለውጥ አለ የእግዚአብሔርን ቃል ሰምተው ሰዎች ከጨለማ ወደ ብርሃን እንዲመጡ አለ አይደለም ይሄ የባህል ተጽኖን ሁሉ በዚህ በእግዚአብሔር ቃል ትምህርት ብዙ መታነጽ ሆኖላታል አካባቢው እና ብዙ ወጣቶች በዚህ ነገር አምልጠዋል ከደርግ ስርዓት በዛ ኢሃፓ የሚባል ነበር ብዙ የፓርቲ ምናምን ስም ነበር እና ብዙዎች ወንጌልን በማስተማሯ ብዙዎች አምልጠዋል በደርግ ስርዓት እንግዲህ ከ66 ዓመተ ምህረት ጀምሮ የደርግ ስርዓት ነው እና እዚህ ደረጃ እስክትደርስ ድረስ መልካም እንግዲህ በጣም ጥሩ ነገር ነው ዘሩ በሽወርቅ የነገሩን ከዚህ ውስጥ እንግዲህ ትንሽ ያስገረመኝ ነገር ባጋራብዬ ነው እኔ በ90ዎቹ ነው የተወለድኩት በ66 ማለት እኔ ከመወለዴ በጣም ትንሽ ረዘም ያለ ጊዜ ነበር እና በጣም በዚህ ጊዜ ነው ተመልካቾቻችን ዩስ ሴንተሩ ቴብል ቴኒስ የነበረው እና አሁን ምናልባት ወደ 50 ዓመት ይጠጋዋል አጉዳዩ ከ50 ዓመት በኋላ በዚህ ዘመን ምን ያህል የቃሌው ታጥቢያዎች ቴብል ቴኒስ ለወጣቶቻቸው አዘጋጅተው እንደሆነ ጭሚታጥ ነበር አንዴ እና አሁን ባሉት የቃሌው ታጥቢያዎች ምን ያህሎቻችሁ ለወጣቶቻችሁ መዝናኛ ቦታዎችን ታዘጋጃላችሁ የሚለውን እንድንጠይቅ ያደርገናል አንዳንዴ ምንድነው አሁን ልጆችን የሆነ ነገር ያሳየን አይደለው እንድንፈልጎ ነገር ምናመጣቸው በጣም ጠለቅ ያለ ትምርት ነበር ብለዋል ግን ሰዎች ትምርቱን አይተው ብቻ መምጣት ካቃታቸው እንዲመጡበት ደግሞ የሚጠቀሙባቸው ጣቶችን የሚያዝ ብዙ መንገድ ነበራቸው በሚገርም ሁኔታ እንደዚህ አይነት ትልቅ ቤተክርስቲያን የተጀመረችው በወጣቶች ስብስብ ነውና እሱ ጉዳይ ትንሽ አስገርሞኛል ማለት ነው ወደ መጋቢ ግዛቱ እናልፋለን በርሶም ዘመን ቤተክርስቲያኒቱ በመንፈሳዊና ማህበራዊ እድገት ከሰቃሴ ነበራትና አስተዋጽኦ ያብራሩልኝ እንግዲህ እኔ የምናገረው ከ1974 ጀምሮ ወዲህ ያለው ነው ምክንያቱም ያቺ ዩዝ ሴንተር በ73 ወይ 2 አካባቢ ተዘጋች የክራይ ቤቶች በየስለው ነበር መንግስት ቦይቱ ፈልገው ታም ታምራለች ወሰደና አሁን ያለንበት ያኔ አንድ ጀነራል ቤት ነው ቤቱ መንግስት ደርግ ስለወረሰው ቤቱ ባዶ ነው ግቢው ጫካ ነው ማይቃዎቹን አምጥተው እዛ ላይ ዝም ብለው ወረወረው እዛ ንግባ በሚል ብዙ ክርክር እንደነበረ ያስታውሳለሁ አንገባም የሚል ነበር ከዚህ ወጥተን እዛ ጫካ ውስጥ አንገባም አስራ አብርሃም ጋር አሎ እንዴት ወደዛ እንደመጣን ትምህርቶችም ነበሩና እንገባለን ይላል ብዙዎች በፍጹም ሲሉ እኔ ተማሪ ሆኜ እንገባለን አልኩ ወደዚ ወለ መጋቢ መሆኔ ታስቧል ማለት እንገባለን ብዬ ሐሳብ እንደሰጠው ትዝ ይለኛል መንግስት ከዛ ካሶጣንም ዝም ብለን ንግባና እንሞክር ሲባል አንዱ ይሄ ደካማ እምነት ነው በዚህ መልክ አንገባም እንዳለ ትዝ ይለኛል አገልጋይ ነው እሱ እና እንደምንም ገባና በ70ዎቹ 474 ላይ አገልግሎት ተጀምሮ እንደገና ተዘጋ በአይወማ ቀን ጎድ ቀን እኛ አምልኮ እናረግ ነበር ዩኒቨርሲቲ ተማሪዎች ሁሉ እዛ ተካፈሉ ወጣት ስብሰባ ነበር እዛ ናዝሬት ስኩል ግቢ ውስጥ እና በቃ ከበቡን ማክማት መጣ ወታደሮች መጡ ሁላችን እስር ቤት ተወሰደ እንግዲህ ከዛው ከተወሰነ ያ ግዚያት በኋላ ተፈታን ከተፈታን በኋላ አንደርግራውንድ ሆነን አግልግሎቱ ቀጠለ ፓስተር አብርሃም ነበር ያን የሚመራው
ወንጌል ስርጭት አንደርግራውንድ የእግዚአብሔር ቃል በቤቶች ቤት ለቤት ለዚህ ያገለገለ በኋላ ያካብ ህብረት የሚባል ቤተሰብ ህብረት ተጀመረና በየቤቱ ሰዎችን በቡድን ከፍለን ትምርትን በማከል ያዘጋጀን እናስተምራለና ስለዚህ ብዙ ሰዎች እግዚአብሔር ቃል ሰምቷል ከተለያዩ ክልሎች የሚመጡ ሰዎች ያ ሰንተር ላይ ስለሆነን ይካፈላሉ የሶሉት ፕሮግራሞቹን አመልኮን ስለሚካፈሉ ይማራሉና ተለያየ ቦታ ስንሄድ እኛ ኮዛ ነው ቃሉ በደም የተማርነው ይላሉና አገሪቱ እንዳገለግልን ብዙ አስተዋጽኦ እንዳረግን እናስባለን በዚህም ወጣቶች አገልግሎት ሰፊ ነበር የወጣት ቸርችም ስለምትባል 70% ብዙ ጊዜ ዩዝ ነው እና ለተባለው ስቲል አለ ቴብል ቴኒስ ለያምን ኳስ ጨዋታው ማውሰሙን ትናንት ወዲያም ካንድ ቸርች ጋር ተጫውተናል አሽንፈናል መሰለኝ እሱ አለ ደብረ ዘይት ሄደን ሁሉ ከቸርቾች ጋር እንጫውት ነበርና በዚህ መልክ ሶሻል ህብረት ፌሎሺፕ እና ስማችንም ፌሎሺፕ ተብሏል ማህብረት በዙ ላይም አስተዋጽኦ እናደርግ ነበር እንግዲህ ማህበራዊ በተመለከተ ወይዘሮ በሽ የተናገረችው አለ ሌላ ወደዚህ ከመጣን በኋላ ኮምፓሽን የሚባል እስካሁን ያለ አሁን እስካሁንም የሚሰራ ነው ኢቲ 100 ተብሎ በኋላ እሱ በሱ አካባቢውን በደንብ ማገልገል ችለናል ወጣቶች ይማራሉ ልጆች ይማራሉ ወንጌልን ይሰማሉ እርዳታ ይደረጋል ቁሳዊ ምክር እና አይ ቲንክ አስተዋጽኦ ሰፊ ነው ብዬ ነው የማስበው እሺ መልካም በመቀጠል እንግዲህ በዚህ መካከል ካሉት ሰዎች በእድሜ ወደ እኔ ትንሽ ቀረብ ይላል ብዬ ወደ ማስበው ወደ ወንድም ናውድ ነው የሚሄደው ወንድም ናውድም አንተ በነበርክበት ጊዜ ባስተዋልከው አንተም ደግሞ በዚህ ውስጥ ያለን እስኪ የተመለከትካቸውን የቤተ ክርስቲያኒቱን አስተዋጽኦች ብትነግረን በጣም ጥሩ እጅግ አድርጌ አመሰግናለሁ ከዛ በፊት ግን ይህንን ፕሮግራም ለሚከታተሉ እንኳን ለጌታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል አደረሳችሁ ለማለት ወዳለሁ ያው ስሜ እንግዲህ ናውድ ወለ ጻድቅ ይባላለሁ ያው ቤተክርስቲያኗ በርካታ ነገር እንዳደረገች ያው ከቀደሙ አባቶች እናቶች እየሰማን ያለነው እንግዲህ ከማህበራዊ አንጻር ቤተክርስቲያኗ ምን ሰራች መንፈሳዊ አንጻር ምን ሰራች ወደሚለው ስለመጣ ያው ማህበረሰቡን ካቀፈው ነገር አንዱ እኔ እዛ አካባቢ ባልኖርም ግን ቀደም ፓስተር ግዛቱ ሲናገር እስከ ሚኒሊክ ሆስፒታል ይል ነበር እኔ ወልደቴ እዚው አዲስ አበባ ሚኒሊክ ሆስፒታል አካባቢ ነው እና በቤታችን በአብዛኛዎቹ አገልግሎቶች ነን በእኛ ቤት ውስጥ ወንጌል እንዲመጣ ምክንያት የሆነን አሁን በመካከላችን የለም ቤት ነው ያለው ወንድማችን አሸብር ሙዚቃ የሚጫወተው በርካቶች ያቁታል የብረታም ባምልኮ ላይ በርካቶች ያቁታል ሙዚቃ በመጫወት የታወቀውን አሸብር ነው ለወንጌልን ወደኛ ቤት ውስጥ እንዲገባ ምክንያት የሆነው አሁንም ወንድም አለን መጋቢ ይዮ የሚባለው እሱም ታላቅ ወንድማችን ነው እነሱ ናቸው ደብረታም ባንድመጣ ትልቅ ግፊት ያደረጉብን በአካባቢያችን የእግዚአብሔርን ቃል የምንሰማበት እድሉ ነበር ግን ያው ከዶክትሪን አንጻር ወይንም ካስተምሮት አንጻር የሚጣረስ ነገር አለው ግን ቢሆንም ወደዚህ እንድንመጣ ግፊት ያደረጉብን ከዛ ወደ ቸርች መጣ ወደ ቸርች በመጣበት ጊዜ ቤተክርስቲያኗን እዚ አሁን ያለችበት አሁን ቸርቹ የሚገነባበት ቦታ ላይ ነው ያኛውን አላቀውም ነው ያልደረስኩበት እና ስበጣ የሆነ አስፍቀጭ ነገር አስፋልት ነገር የሆነ ሳር ይበቀለበትና የሆነ ትልቅ ቤት ደረጃ ያለበት ቤት ውስጥ እናንተም ትማሩት ቀዳሜ ነው ተባልን እሺ አለን እና ህንጻተ የምትባል ሰንደይ ስኩል ያስተማረች ህንጻተ የምትባል እና አራተኛ ክፍል ይያለው ነው ደብረታምባ የመጣውትና እዛ እግዚአብሔርን ቃል መማር ጀመርኩ በጣም ደስ የሚለው በህይወት ብትኖርና ዛሬ ይሄንን ኢንተርቪው ብትሰማ እጅግ ደስተኛ ነበር ማለት አዎ ይሄንን ኢንተርቪው ብትሰማ እጅግ በጣም ደስተኛ ነበርኩ ለምን ስታስተምረን እግዚአብሔርን ቃል በጣም ብዙ የደረጀን ከበደ መዝሙር ትከፍትልናለች እዛች ሳራዋ ጋኛ ትልቁ ነገር ኳስ መጫወት ነው ደስ ይለናል
ፊልምም ያው አልፎ አልፎ ነው የምናየው እኛ የቀዳሚ ተማሪ ነበር ምን ባለው እና በጣም ጥሩ ነገር እንታስተምና ወደ ኳየር እንድንመጣ ግፊት ታረግብን ነበርና በማህበረሰቡ ቤተክርስቲያናው ካደረሰችው አስተዋጽኦ አንዱ የወንጌል ምርኮኛ ሆነልኛ ምርኮኛ ሆነን ብቻ አልቀረንም ያው በትምርት የገፋን ትምርትም ጨርሰን ወደ አገልግሎት ስንመጣ ኢትዮጵያ ቃልዮት በኔ ላይ ትልቅ ኢንቨስትመንት ሰርታለችና የልጆች አገልግሎት የመጀመሪያውን አገልግሎት በአራት አመት ትምርት አስተምራኛለችና ተመሪ አልቀረውም ያ ቀደም እንዳልኳችሁ ጸተብት ኖር ያልኳችሁ ትምርቱን ተግባራዊ እንዳደርግ ቤተክርስቲያን ያው የኛ ቤተክርስቲያን ወደ ኋላ የምትልበት ነገር የላትም ለልጆች ከተባለች ግንባር ቀደምናትና ቀጥታ የልጆች አገልግሎት ሙሉ ጊዜ አገልጋይ እንግዲህ ብዙ ቸርች አይደፈርም ነበር የሙሉ ጊዜ አገልጋይ የሚደፈር አልነበረም የሙሉ ጊዜ አገልጋይ አርጋን እንድታስቀምጠን በቤተክርስቲያን ታሪክ ውስጥ እንደውም በቃልዮት ታሪክ ውስጥ ከሰራናቸው ጉልህ ታሪኮች አሉ ምናልባት ታስተውሱት ከሆነ ትውልድ መሰረት ሚል መጽሐፍ ሚሊኒየሙ አካባቢ ወጣ መጽሐፍ አለና እሱን ከሰሩት ሰዎች መካከል አንዱ ነኝ እና ሌሎችም አሉ የክፍለ ሀገር ልጆች የአዲስ አበባ ልጆች እና ቃልዮትናት ግን ከፍተኛ ማስተባበር ስራ ሰርታ ይሄ መጽሐፍ እንዲታተም ኮሪፍቱ ቃልዮት ረጅም ጊዜ ወስደናል እሱን ለመስራት በዚህ አገልግሎት ላይ እንግዲህ እንድሳተፍ ቤተክርስቲያን እድሉን አመቻቸች የልጆች አገልግሎትን እንዳገለግል ወደዚህ አገልግሎት መጣው በጣም እንግዲህ በልጅነት ምናያቸው ብዙ ክፍተቶች ነበሩ እሱን በመድፈን ትውልዱ እንዴት አድርገን እንድረሰው በሚል በርካታ ስራዎችን መስራት ጀመረ እና አሁንም በልጆች አገልግሎት በማገልገል ላይ ይገኛለው ማህበረሰቡ ላይ ካደረሰችው ነገር ያው ቀደሙት አባቶች የተናገሩዋል ኢቲ 100 ፕሮጀክት የሚባለው ሲጀመር ኢቲ 100 ብሎ ነው የሚጀምረው ኢቲ 100 ማለት የመጀመሪያው ህብረት አምባ ነው 101 2 ያለ ይቀጥላልና የመጀመሪያው የተጀመረው ህብረት አምባ ላይ ነው እና አንጋፋ ቸርች ከመሆኑ አንፃር ይሄ ልማት አገልግሎት እዚህ ቤተክርስቲያን ላይ ተጀምሮ በርካታ ልጆችን እዛ አካባቢ ተረዳ ነበርና ከዚህ አገልግሎት ዘማሪዎች ይወጣሉ አሁን እኔን አገልግሎት የሚያገለግሉኝ ኮምፓሽን ልጆች አሉ እንዴት በጣም ደስ ይላል ልጆች አገልግሎት ያስተምራሉ ያገቡዋሉ ይወለዱዋሉ አሁን ደግሞ ቅርብ ጊዜ የፊታችን ቀዳሜ 30ኛ አመቱን ያከብራል የፊታችን ቀዳሜ ኮምፓሽን አገልግሎት 30ኛ አመቱን በህብረታን ባመጀመሩን ማለት ልጆቹ እጅግ በጣም ትልልቅ ሆነዋል በነገራችን ላይ እኔ ማግብቼ ልጆች ወልጄ ያገባውትም ይወለድኩ እዚሁ ቸርች ነው ሁሉ ነገር ያየሁት እና አሁን በታሪክ ሲነገርላቸው መስማቸው ሰዎች አሉ አልደረስኩባቸው ፓስተር አብርሃም ትንሽ እንጂ ብዙ ምናልባት ልጅ አላቸው ብዙ ልጆች አላቸው ከዛ መሃል በረከት የሚባል ልጅ ከኔ ጋር ድራማ እንደሰራ አስተውሳለሁ ተረፈ ልጆቹን አላስተውስም እና ለሙቪፍቱ ምናምን ያው መጻፋቸውን ያነበብኩት በተረፈ ግን ፓስተር ጎሳዬ ፓስተር ግዛቱ በእኛ ህይወት ላይ ትልቅ አስተዋጽኦ አድርገዋል ማለት ትልቅ ነገር ነው የተከሉት ማለት በእግዚአብሔር ቃል ጸንተን እንድንቆም ትልቅ አስተዋጽኦ አድርገዋል ቤተክርስቲያን ውስጥ በጣም ይገረምኛ ልጆች ሆነን የጥምቀት ስርዓት ሲካሄድ ቁጥር ነበረው ካልተሳሳትኩ የቁጥር እንደዚህ ተጠማቂ በጣም ብዙ ናቸው እኛ ልጆች ስለሆነን ይዛን ጊዜ የሆነ ሚዘጋጅ ሚበጠበጥ ካላስ ካረሳውት የሆነ ጁስ ነገር አለና እሱን ሲበጠብጡ ለመጠጣት አረገ ጆልጅ የሆነ ነገር ብቻ በትልቅ ነገር ይበጠብጣሉ የሆነ ኬኮች ምናምን አሉ እሷን ለመጠጣት እንላለን ግን እዛው ሆነን ቀረንና እኔም የህብረት አምባ ፍሬ ነኝ አሁንም እያገለገልኩ ነው ጌታ ይረዳኛል ወደፊትም እንግዲህ ጌታ በረዳ እናገለግላለን ማህበረሰቡ ላይ ህብረት አምባ ቃልዮት ቤተክርስቲያን ትልቅ በጎ ተጽዕኖ ፈጥራለች ያ ምንድነው እዛ አካባቢ ያሉ በጣም የደሃደሃ የሚባሉ ልጆች አሁን ላይ አንዳንዶቹ የኛ አገልጋይ ሆነዋል ፉል ታይም እስከመሆን ደረጃ ማለት ነው ስለዚህ ይሄ ትልቅ የቸርቹዋ ትልቅ እድገት ነው ትልቅ ነገር ነውና ወርልድ ቪዥን የሚባልም ካልተሳሳትኩ ልጆች አይ ነበር ሲረዳ አስተውሳለሁ ልጆችን ሲረዳ የሆነ ነገር ታላላቆች ቢናገሩት ያምራል ሲረዳቸው እናምን አይ ነበር ልጆች ነበርንኛ እንደዚህ ነገር እናያለን አሁን ደግሞ ወደ ግንባታው ላይ መጣለች ምናልባት በኋላ እሱ እንግዲህ አሁን የሚገርም ነው ከዚህ በፊት የተለያዩ አንጋፋ አገልጋዮችንም ስናነሳ ሄደን ስናናገር እቺን ቤተክርስቲያን እዚህ ያላችሁትን አገልጋዮች አንጋፋ አገልጋዮች በዋቢነት በአባትነት ያነሳሉ እንቁጣጣሽ አዲሱን አመት መስፈንጉቱ ቤት ነበርንና ህብረታምባን በስፋት አንስቶ
ሲነግረን ነበር የህብረት አምባ ዘማሪዎች እስካሁን ድረስ የህብረት መዘምራን የጥንቶቹ ኳየር ዘማሪዎች እስከዛሬ ተደማጭ ናቸው ከዚህ በተጨማሪነት ቴድሮስ ታደሰን የመሳሰሉ ዘማሪያንም ከዚሁ ነው የወጡትና ቤተክርስቲያኒቱ ሚያኮራ ትልቅ ታሪክ ያላት ነች በኢትዮጵያ ቃለዮት ቤተክርስቲያን ብቻ ሳይሆን በወንጌላውያን አማኞች ታሪክ ውስጥ ጭምር ትልቅ ስፍራ ያላት ናት እስቲ አሁን ወደ ፓስተር ጎሳይና ወደ ወይዘሮ በሺ ወርቅ ነው የምዞረው ምንድነው እንግዲህ እናንተ ቤተክርስቲያን አገልግሎት ከጀመራችሁበት ጊዜ ጀምሮ የነበረው የወንጌል አገልግሎት እንቅስቃሴ ምን ይመስላል ለምሳሌ 1973 አካባቢ ሪቫይቫሉም ነበረች ቤተክርስቲያን ትልቅ ስፍራ ያለች ነች ስፍራ ያላት ነችና እንደው ይሄን አያይዛችሁ ሌሎች ሐሳብ ካላችሁ ከፓስተር ጎሰሽ ለጀመረኝ መንሻዬን ከድሬዳዋ ድጌ ነው አንዳንድ ሰከንድ አልኩት ለምን ያ ጌታን ያገኘሁትም የተለወጥኩትም እዛ ነው እና ስለዚህ እዛ በ15 ዓመት ያላነሰ አገልግያለሁ ኦጋደን በሙሉ ሐረር ግን ከዛ ደግሞ ወሎ እንደር ጌታ ተናገረኝ ለዓለም ሄድ ብዙ ሞክሬ ነበር ፈረንጅ መጥቶ ይናገረኝ ብዬ ነው ፈረንጅ መልኩን ማላቀም ግን ፀሐይ እንዳለችው ቴሌቪዥን ስላልነበረ አላየሁትም ግን ከስዊድን ሚስተር ዋልበርግን ባልመጥቶ አንድ ጊዜ ኮንፈረንስ ሰበከን ከዛ ብትሄድ ይሻልሃል አለ ያ ወሎ ሄድኩ አጭሩ ጊዜ ላመጣ እና ወሎ ከሄድኩ በኋላ ከተማ እየዞርኩ ዝም ብዬ ጸልይ ነበር ማቀው ሰው ስለሌለ እና ዘመዶች አሉኝ በስጋ በጣም ትላልቅ ሰዎች አሉ እዛ ግን እና መጨረሻ ላይ አንዱ አገኘኝ ወሰደኝ እና ቤት ሰጠኝ ሁሉ ነገር ተቀመጥኩ እና እዛው ቀጠልኩኝ አገልግሎት የጀመርኩት ያው እዛው ነበርና ሶስተኛ ሁለተኛው ዙር ማለት ነው መጨረሻ 15 ዓመት በላይ እንዳገለገልኩ ቸርች አሰራ ያን ቸርች በመካኒስ አስረከብኳቸው ከዛ ጌታ በቃ ሁጣለኝ ካሁን በኋላ ትሞታለህ አለኝ ይታሰር ነበር ብዙ ጊዜ ከወሎ አዲስ አበባ መጥቼ ቀጠና ሁለት አካባቢ ወደ ሳር ቤት ገብርኤል አረፍኩኝ እና ከዛ በኋላ ግን አንድ 3 4 ቀን በቃ መቀመጥ ሲበዛ አልቅሽ ጸልያለሁ እግዚአብሔር ሆይ ያልችልም እንደዚህ ወይ ወሰደኝ ወይ ያገልግሎ በርክፈትልኝ አልኩት ሙሉን ግን መነሻዬ ስለሆነች አዲስ አበባ ድሬዳዋ ጀምሮ ያው አገልግሎ ሰጥቶኝ ያው በለቤታ ቀጣና ቀጣና ለሰው ጥሩ አገልግላለሁ እንደሰማሁት ለኔ አይወጥልኝ ለካ ቦታ አይደለም እና መጨረሻ ላይ አንድ ቀን ምር ቢአለቀስ ወይሰደኝ ወይም ቦታውን አሳየኝ አልኩት ትክክለኛው ሙሉን ገራ አይደለም እና ሁለት ጻኑ ልጆች አሉና አሁን ትላልቅ አሮሽ ማግሌ ሆኑ እና እግዚአብሔር በተአምራት ያኖረን ነበር ቀጠና ሁለት እና መጨረሻ ላይ ያን ተናግሬ ጸልይ ያልቅሽ ተኛው ቀን ነው ስተኛ እግዚአብሔር ምን ማሳየኝ አንደኛ ፓስተር አብርሃም መጥቶ እንዲጸጉነኝ እየነካኝ ታውቀናል ወሎ ጠራው ነበር እና አንተኛ አገልጋይ ነህ አለኝ ሁለተኛ አብሮት ፓስተር ግዛቱ ነበር እሱን መዛለት መልኩን አየው ከዛ በኋላ በደም አብረን ጓደኛዋል እና እሱ ደግሞ ፖስታ ሰጠኝ ፖስታ መልእክት ሲኖረኝ ነው ከመነሻ ጀምሮ ከድሮም አውቀው ግን ፓስተር ግዛቱ ያው ፖስታ ሰጠኛ ሰብር ነበር እሱ እንድቶ ብራል ነበርም ተማሪ እና መጨረሻ ላይ ብርን ምስል ተነሽ እንዳለ ጻፍኩት እኔ ሁልጊዜ አገልግሎት የምሬት ነው ማለት ዝም ብዬ ሄጄ አንድ ሰው ይጠይቀኛል ቄራ ወደ ጌታ ሄደዋል የታወቁ ናቸው ስማቸውን ባልጠራም የቃለ ህይወት ጠየቁኝ እና ግን ብር የለንም ላንተ ምን ከብለ ሲሉኝ ሰርቼ ነው ባለው አልኳቸው ብዙ ጊዜ ሰብክ ሰምቻቸው አለች ምሳሌ ይሰጡና መጨረሻ ላይ ህብረት አምባ ገባ ምንም የለንም ቸርችም የለንም የክራብን ያግብ ያሁን የኛ የሆነው ኢየሱስ ጌታ ነው እግዚአብሔር ራሱ አርጎታ እና ስለዚህ የት ታገለግላለህ አንተ ብዙ ተሰብካል ብዙ ተሰብካለህ አለኝ እንዳልኩ መድረኩን እየሰበኩ ይመጣል አልኩት እና ብር ደሞ የለንም አባል የለንም አለኝ እና እና አስተውሳለሁ ፓስተር ካረሳ ግደለም አይረበኝ ብየዋለሁ ከገብርኤል ከድርገባ ገብርኤል ሳር ቤት ማን ነው እዚህ አሁን ያለንበት በግሬ ነበር መጣ ምሄዱ ምንም አይሰማኝ እና መጨረሻ ላይ በቃ እንግዲያውስ እንጸልይለት አለ ፓስተር ግዛቱና
እንዳልኩ እጅጨ ነው ጸልየው ከዛሬ ጀምሮ የኛ ወንጌላዊ ነህ አሉ። ከዛ ተማሪ ነው ስለዚህ አስር ብር ሰጠኝ። እዛ እና ይመክረኝ በጣም በህይወት የማረሳው ምክሩን ነው አብርሃም ዮሴፍ ፓስተር አብርሃም እንደ አይነት የሆነው እሱ ጋር ይሄደ ነበር ስለሰያል በጣም ነበር የማይላቀቁት ሴትዮዋ መተው አልወሰዱትም ነበር እሱ ግን ተደብቀውን አላየኋቸው እና በጣም ያስገርመው ግን እዛ ውዬ ማታ ሄዳለሁ በእግሬ እየዘመርኩ መጣለሁ ዘመን እንደዚህ ያልኩ 30 ብር ሰው ጌታን ተቀበለ ያለ ፍሬ እንዴት ነው ያለው ጥያቄ ለትም ቀንም ይሄም ነው ግን እዛ መሆኔ እግዚአብሔር ፈቃድ እንደሆነ ወጣው ምታምናለሁ ያለ ፍሬ እንዴት ነው ያለው 32 ሰው ጌታን ሲቀበል በጣም ነፋሰረ አብርሃም እዛ ያሉ ሰዎች ተደነቁ ነገረ መስቀል ደብረ ዘይት ወስደን ይሄ አልቀጣቡ እንደሆነ እየነከሰን ነው ሆራ እዛ ያጠመቅናቸው ለምን ተማሪ ስለሆነ በየአገሩ ሄዳል አሜሪካ ካናዳ ጠቅላላ አውሮፓ ሁሉ አገር ይጃለው እና ከዛ በኋላ እየቀጠለ ስንማ እንትን ሲል ሰው መዳን ጀመረ መዳን ሪቫይቫል ሲመጣ ምን እናርጋሉ እናቶ ብርሃኑ እዛች ቤቱ ስብሰባ ጀመር የኔ ዛን ጊዜ ወንጌላዊ ማረጋት ፓስተር ማረጋት በሽን ነው አብራኝ አገልግሎት የመጀመረች የመጀመሪያው ሰው እሷ ናት እኔ አንዳንድ ጊዜ ይሰማኛል ቤተክርስቲያን ውስጥ ምንም እንኳን ሽልማት ካላይ ቢሆን ብዙ ጊዜ ስለበሽ እኔ ብናገርም በሌላቀን ሚናገር ስለሌለ አጋንንት በጣም ይወድቃል ሊመጣል ሰው ይወድቃል በሽ ታስወጣለ ግን ልታስተውሰው አልቻለችም የሚያስገርመው ግን ከበሽ ጋር ነው አገልግሎቴን የብላታ ዳዊት ቤት ግቢ እንትን ሳሎኑ በጣም አገር ነው ይሞላል እና ችግር ነበረ ቤቱን ልታስወስድብን ነው ወይ የሚሉኝ ሰዎች ነበሩ አሁን የሉም አገር ውስጥ እኔ ዝም ብዬ ሰብክ ነበረ ደርግ ነበረ ግን አንድ ጊዜ ከኛው ጋር ሆኖ ተዘግቷል ግን በኋላ ጌታ ከፈተው እና መጨረሻ እግዚአብሔር ትልቅ ሪቫይቫል ጀመረ ምን እናርጋሉ እናቶ ብርሃኑ የስማቸውን ብጠራ ጥሩ ነገር ስለሆነ ብዬ ነው ያ ከቸርቹ በታች ያለው ገደል ነው ይሄን ቆፍረን ለምቤት አንሰራም አልኳቸው ራያልኝ ሃሌሉያ ይሄን ቆፍረን ለምቤት አንሰራበትም አልኳቸው እንዴ የመንግስት እኮ ግድ የለም ልማት እንሰራለን በሉና ነገሩ አልኳቸው ከዛ ለወልድ ቪዥን የዛን ጊዜ ነው ሙልጌታ ታስተውስ እንደሆነ እንጃ ብዙም አንተ አደገኛ ቦታ ነበር ካደለም ሀወደ ገብርኤል መስመር ይረዳን በጣም ግሩም ነበርና አሁንም ብሶበታል ግሩምነቱ እና በኋላ አንዳንዶች እነ ሚስተር ገሌ ሉ ማን ይሰራልን አላሉኝ ሚስተር ኢየሱስ አላልኳቸው እና ግን ሚስተር ኢየሱስ ሰራ ሃሌሉያ አዩ እኔ 30 ነው ስንት ብር ትሰጡኛላችሁ 300 ብር ትሰጡኛላችሁ አሁን እየሰጣችሁ ነው በወር እኔ 300 ብር ሰጣለሁ እናንተም የደሞዛችሁን ስጡ አልኳቸው ፓስተርኩ እየሰራ ነው ይተግዝ እየሰራ ግን ቸርች ነው የሙሉ ጊዜ ጋር ነው መስሎ ጥሮበታል እዛው ውስጥ በጣም የሚያስገርመው ግን እያንዳንዱ እነተን ተመካከሩ ኤምቢሲሊ 3 ቀን ጾም ጸሎት ያስኩ አሳምናቸው ጌታ ብዬ ሁሉም ከዛ በኋላ እሺ ደሞዛችን ለቃልን አሉ። የዛ ጊዜ እነሱ ብዙ ብር አላቸው ደሞዛቸው ማለት ነው 600 ነው ታይ በልጥሃል ተከራካሪ ቢነሳም ግደልን የሚያስገርመው ግን ራይ እየሰፋ ስለሚሄድ ገንዘብ ተዋጥቶ ያ ገደሉ ተነዶ ተስተካክሎ የአብርሃም ልጆች ሸርተተም ይጫወቱበት ነው የኔም ልጆች በረከት ተናንሹ ነው ይጫወቱ ነበር መሬት መቀመጫ ሳልም ጎዘጉዛለን ብለን ነበር ገንዘብ ተርፎ አግዳሚ ወንበሮች ሁሉ ተሰሩ ድጋፍ የሌላቸው አግዳሚ ኢየሱስ ጌታ ነው እግዚአብሔር አስቀመጠ ያቺን ቤተክርስቲያን መንግስት ጎትቶ አምጥቶ ዛኔ የጣላት እነ ፓስተር ግዜ ጫካ ነው ግን እነሱም ዘው ቁጭ አሉ እንሄድ ብለው አንዳንዶች ሌላ ቦታ እንሄዱ ብለው እግዚአብሔር አምላክ ግን እያሰፋን አንድ ሁለት ቤተሰቦች አንዱ ሙልጌታ ተክለ ይባላል አንዱ ሰለሞን አለምሰገድ ወደ ጌታ መጣዋቸው ውጭ መሬት ላይ የሚያድሩ ነበሩ ዛሬ በአለም ነው በዚህ በኢትዮጵያ አይደለም አብታሞይ ናቸው የሚያስገርመው እነሱ አንደኛው ምን አለ ነጋሬ ነው ሙልጌታ በኋላ ደህና ሆነ እኔ ያባቴ ቤት
በዚህ አይሆን ማለትና ሸራ ከመርካቶ ገስቶ ነው እንት ያደረገው ዘረጋው ተባልኩ እንዲያል እስካሁን አለንበት አለ። እሺ እንግዲህ አሁን ፓስተር ጎሳዬ በደርጉ ስርዓት ነው እኛ ጋር የመጣው እና የጸሎት ፕሮግራም የተጀመረው በዛች በትንሿ ቤት ውስጥ ነው እና እንሰበሰባለን በ15 ቀን አንድ ቀን አርብ ማታ ላይ ጸሎት ነበር ጸሎትን ጸልያለን ማለት የቤተክርስቲያኗ አባሎች ይሆንን ነው እንሰበሰበውና ሙልት ይላል ቤቱ እንጸልያለን እናድራለን ምንም ሳንንቅልፍ የሚባል የለም 12 ሰዓት በቃ ለክሲ ነጋ ሁላችንም ወደ የቤታችን እንሄዳለንና ተጀመረ በጣም ነፍሳት እንትን ይያሉ ሄዱ አስደናቂ ነገር አሁን እኔ ይገርመኛል ያሁኑን አገልግሎት ስመለከት በዛን ጊዜ የነበረ አገልግሎት በቃ እግዚአብሔር በግልጥ በፓስተር ጎሳዬ በሃቴም በጣም የሚገርም ነው የእግዚአብሔር መንፈስ የሚናገረው የነበረውና ሰዎች ይፈወሳሉ ትዝም ይለኝ አሁን ቀደም ፓስተር ጎሳዬ ሲያነሳ የውቢት ነች የምትባል የሆኑ ሴትዮ መርካቶ ነው ቤታቸውና ሀብታም ሴት ናቸው ያመልካሉ አምልኮ የሚያመልኩበትን እቃምጥተው ዛግቢ ሳቸው ያው ተፈወሱ ዛግቢ መጥቶ ተቃጠለ ትዚላችሁ ነው አቃጠሉ እንደዛ ያለ እግዚአብሔር ታላቅ ስራ ሰራ ብዙዎች ካጋንንት ስራ ተፈቱ እግዚአብሔር አምላክ ታላቅ ስራ ነበር እየሰራ የነበረውና እንግዲህ ይሄ ነው ሌላ ምን ማውራው የለኝም እንግዲህ ስለ ቤተክርስቲያናችን እድገት ፓስተር ጎሳዬ ጨርሶታል እኮ ሁሉንም ነገር እንግዲህ ቀጣዩ ጥያቄ ደግሞ ወደ መጋቢ ነው እስቲ አሁን ቤተክርስቲያን ያደረገች ያለችው መንፈሳዊ እንቅስቃሴ ምን ይመስላል አሁን ያለው ሁኔታና በተለይ ወደፊት እቅዷ በትውልድ ላይ ምን እየተሰራ ነው እንግዲህ የቤተክርስቲያን ዋና ስራዎቿ ወይ አገልግሎቶቿ ሁለት ናቸው ሌላው ቢኖርም ወንጌል ማሰራጨትና ነፍሳትን ወደ ጌታ ማምጣት ነው አንዱ ዛለ ብዙ ስራዎች አሉ። ቤተክርስቲያን መትከል አለ፣ ማጥመቅ አለ። እና በዚህ አሁን እየሰራች ያለችው ቤተክርስቲያን በአማን ነው ወንጌልን በአዲስ አበባ ቀደም ተጠግሽ ያለው አዲስ አበባ እንደዚሁ በተለያዩ መንገዶች ወንጌል ያሰራጨን ያለ ነው። ከአዲስ አበባ ውጪ አሁንም የኛ ክልል ሰሜን አዲስ አበባና ሰሜን ኢትዮጵያ ነው ወደዚህ ስለዚህ በዚህ ሰፊ ስራ ስለለን ወንጌል የማስራጨቱ ስራ አለ የቀረው ጋስኬታቸው ስለሚጨመር ብዬ ነው እሱም በወንጌል አገልግሎት ኮሚቴ ውስጥ ተሰላለ ሁለተኛው ትልቁ ስራ ደግሞ የረኝነት አገልግሎት እና የመጡ ነፍሳትን መያዝ ነው እንግዲህ ነፍሳትን መያዝ የረኝነት አገልግሎት አንደኛው መመገብ ነው ምን መገበው ከጥንት ጀምሮ በእግዚአብሔር ቃል መመገብ ላይ ባህል ስለላት ቤተክርስቲያኑ የማስተማሩ ነገር አለ ብዙ አስተማሪዎች አሉ። ከኮሌጅ ተመረቁ በማንበብ ደግሞ ጸጋ ያላቸው ሰዎች ያስተምራሉ። የማስተማሩ ሰፊ ስራ አለና እንመግባለን በሰንበት ትምህርትና እንመግባለን በመጽሐፍ ቅዱስ ትምህርት ቤት በአካባቢ ህብረት አለ ወጣቶች ለህፃናት የመመገበው ስራ ሰፊ ነው። በዚህ ስራ መመገበው ነገር አለ ሁለተኛው መጣበቅ ነው። መጣበቅ ምንድነው ከተሳሳቱ ትምርቶች ተኩላ አንዳንዴ ከውጭ ይገባል አንዳንዴ ከውስጥም ይወጣል ሳይታወቅ የኖረ የበግ ለምድ የለበሰ ይላል መጽሐፍ ቅዱስ ከአወራስ ራፋኤል ላይ
ማቴዎስ ወንጌል ላይ ስለዚህ መጠበቁ ከተሳሳተ ትምርት ወደ ዓለምም እንዳይሄዱ ደግሞ በኃጢያትም እንዳይወድቁ የመጠበቁ ነገር አለ ጻማት እንደምንጠብቅ አንዳንድ ከብቶችን እንደምንጠብቅ ቀረኝነት ስለሆነ አሁን ከመይመጣው ዘመናዊነት ወይ ደግሞ አንድ ዓለም ምናምን ከሚለው ከፍልስፍና ሁሉ የመጠበቁ ነገር አለ ሌላው ለአገልግሎት ማስማራት አለ ሁሉም ሰው ዝም ብሎ ተቀምጦ አባል ሆኖ መባ አስራት እየከፈለ የጌታን ራት ተቀብሎ መሄድ ብቻ ሳይሆን እያንዳንዱ ሰው አገልጋይ እንዲሆን የማድረጉ የማስማራቱ ነገር አለ ይሄንን ነው መንሰራው እርዳታም አለ መንጋው በመከረ እንደዳለ መሰለት እንደዳለ እና ደግሞ በክርስቲያን አልፎ አልፎ በቁሳዊ በገንዘብም በቁሳዊ ነገሮችን መርዳት አለ ሌላው የወደፊት እቅድ በዚህ መልክ እንግዲህ አባላትን ከያዝን ወደፊት ምንድነው የሚታሰበው ለሚለው በሚመጣው ትውልድ አንጻር የሚመጣው ጄኔሬሽን ምን አይነት ጄኔሬሽን ነው ትውልዱ ምን ይሆናል የሚለው ማሰብ እንችላለን አሁን ካለው ከአለም አቀፉ በማንበብም በመስማትም ወደ አግራችን ከሚመጡት ትምርቶችም አሰራሮችም ስለምናስብ ህዝቡን ለዛ ማብቃት ስላለብን እቅዳለን አንደኛው የአካባቢ ህብረት ወይ ደግሞ የቤተሰብ ህብረትን ማጠናከር ምክንያቱም በእሁድ አመልኮ በሚኖረው ትምርትና ፕሮግራም ብቻ ሰው መያዝ አይቻልም በእሁድ አንድ ቀን መጥቶ ጥቂት ነገር ይዞ ሄዶ ሙሉ ሰው ይሆናል ብሎ ማሰብ አይቻልም ይደክማል አንዳንዱ ሰው አያነብም እዛ የሚነገረውም አንዳንድ ስብከት ደግሞ ሰዎች ጥያቄም ስለማይጠይቁ ሳይገባቸው የሚሄዱ እንደውም ግራ ተጋብተው ያለፈውን ስብከት ጠፍቶባቸው የሚሄዱ ሰዎች ሁሉ ስላሉ በእሁዱ አምልኮ በሚመጣው በሚሰጠው ትምህርት መደገፍ ስላለብን አካባቢ ህብረት ኑስ ቡድን እሱም በደንብ መስራት እንዳለብን አስበናል አለ በኮቪድ ምክንያት ትንሽ ተቀንሶ ነበር አሁን እንደገና በዘመቻም ቢሆን ያንን ማጠናከር አለብን ብለን እቅድ ይዘናል ለሚቀጥለው ዘመን እና ሌላ የመጽሐፍ ቅዱስ ትምህርት ቤትን አሁን በዲፕሎማ ነው የሚሰጠው ያሰብን ያለው ወደ ዲግሪ ለማቀየር ኮርሶችን መጨመር አንዳንድ ለዘመዘም ወቅታዊ የሆኑ ትምህርቶችን እዛ ለመስጠትም ያሰብን ያለው በሶስተኛ ደረጃ የአገልጋዮችን የመጽሐፍ ቅዱስ ዕውቀት ለመጨመር መጽሐፍ ቅዱስ ትምህርት ቤት ሁሉ ቢያንስ ዲግሪ እንዲኖራቸው ታስቧል ታቅዷልም ካለፈው አመት ጀምሮ 6 አገልጋዮች አንድት መጽሐፍ ትምህርት ቤት ገቡ እና ሙሉ ጊዜ ይማራሉ ያገለገሉም ግን ሙሉን ኮርስ ይወስዱን ያሉትና ይሄ በጣም ይጠቅማል እነሱም ሁሉ አስተማሪዎች ይሆናሉ ለሚመጣ ጥያቄ አንድ ሰው ብቻ የሚመልስ ሁለት ሰዎች ብቻ የሚታገሉ ሳይሆኑ ሁሉም ሰው አብሮ የሚዋጋ ከሆነ በዚህ መልክ የሚመጣውን ወደፊት የሚመጣውን ሁኔታ ተቋቁመን ማለፍ እንድንችል ታቅዷል ሌላው እንግዲህ አግልግሎት ቦታዎች ያው እንጻው የተሰራን ያለው ዛ ሰንደ ስኩል አለ የጸሎት የወጣት ሴንተር ማከሉ አለ የድሮ ራይ አሁንም ተከትሎ ይመጣልና በእንጻው በኩል ብዙ መንሰራቸው ስራዎች ተመልካቾቻችን የባል ፕሮግራማችን እንደቀጠለ ነው እንግዲህ አሁን በተገን ሆቴል ከብረታምባ ቃለ ህይወት ቤተክርስቲያን አንጋፋ መሪዎችና አገልግሎቶች ከመናደርጉ ቆይታ
የሚቀጥል ይሆናል። እንግዲህ በመቀጠል ምን እናልፈው እግዚአብሔር በጣም ቤተክርስቲያኒቱን በረዳበት ጉዳይ ነው ጥያቄያችን የሚሆነው። በ2013 ዓ.ም ምረት በአዲስ አበባ ከተማ ባራዳ ክፍለ ከተማ ማልፒያሳ ስፋቱ 3150 ስኩዌር ሜትር የሆነ ቦታ ከመንግስት አድማኝት ይችላልሽ ቤተክርስቲያኒቱ። መቼስ ቀላል አይሆንም እንደዚህ አይነት ቦታ በአዲስ አበባ ከተማ ውስጥ ማግኘትና ቦታው እንዴት እግዚአብሔር በቸርነቱ አሳልፎ እንደሰጣችሁ እስኪ ከጠንስሱ ጀምሮ ቢያጋሩን ጋሽ ጌታቸው ማለት ነው። ጥያቄውን ደርሶ አሳልፋለሁ። እሺ፣ ተጠቀሰው ስሜ ጌታቸው ወለቴ ነው። የሽማግሌዎች ቦርድ ውስጥ ነው እያገለገልኩ ያለሁት። እንግዲህ የህብረት አምባ ቃለ ሕይወት ቤተክርስቲያን ከመንግስት ከሊዝ ነጻ የተሰጣትን ቦታ አስመልክቶ አንዳንድ ሀሳቦችን ከማንሳቴ በፊት ህብረት አምባ መንፈሳዊ አገልግሎቷ ላይ ቅድም ከዚህ በፊት የተናገሩት ሲያነሱ እንደነበረው በኢትዮጵያ ማለት ቅድም እንደተባለው በሰሜንም በምስራቅም በምዕራብም በደቡብም በአዲስ አበባና በዙሪያዋ ሁሉ ብዙ ጸሎት ቤቶችን በመክፈት ስታገለግል የነበረች ቤተክርስቲያን አሁንም እያገለገለች ያለች ናት። በአጠቃላይ ከ60 በላይ ቤተክርስቲያንን በኢትዮጵያ ውስጥ በአራቱም አቅጣጫ የተከለች ቤተክርስቲያን ናት። እንግዲህ ይሄን ቤተክርስቲያን ስትተክል ሁሉን ነገር አሟልታ ነው። ከቦታ ጀምሮ ያምልኮ አዳራሽን ቦታ ከመግዛትም የተገኘውን በስጦታ የተገኘውን ላይም ደግሞ አዳራሽ በመስራት ትልቁን የወንጌል አገልግሎት ታላቁ ተልእኮ ቅድም ሲባል እንደነበረው ማለት ነው ብዙ ነፍሳት ይድናሉ። ግን ምንድናት ነው ያሉት? አከፋፋይ ናት። ብዙ አገልጋዮች ከዛ ወጥተዋል። የወጡት ብቻ ሳይሆን ቃሉንም እንደዚሁ በአራቱ ማዕዘናት ላይ እግዚአብሔር በሰጣት አገልጋዮች ስታገለግል የቆየች ቤተክርስቲያን ናት። አሁንም ይሄን እያገለገለች ነው ያለችው። መሪዎች ለዚህ የተሰጡ ናቸው። አገልጋዮች ለዚህ የተሰጡ ናቸው። ምእመኑ የተሰጠ ነው። ምእመኑ በተለይ አሁንም ጭምር የወንጌል ማህበርተኝነትን አባል በመሆን ካለው በየወሩ እያዋጣ ለዚህ ለወንጌል አገልግሎት እያዋለ ይገኛል። ስለዚህ መነሻው እዚህ ጋር ነው ያለው ማለት እና ግን በዚህ ሁሉ አመታት ይሄን ሁሉ ጸሎት ቤቶችን ነፍሳት እንዲድኑ ስታረግ ለራሷ ሲባል እንደነበረው ምን ውስጥ ነበረች? ጫካ ውስጥ ነበረች፣ በክራይ ቤት ውስጥ ነበረች። አንድ ቀን እግዚአብሔር ግን የራሷ የሆነ ቦታ እንደሚሰጣት በማመንና በመታመን በጸሎት የቆዩበት ጊዜ ነበረ። እግዚአብሔር በቃሉ ታማኝ የሆነ ጌታ ስለሆነ እውነትም አድርጎ የራሷ ቦታ ተሰጥቷት ቅድም እንደተነገረው 3150 ካሬ በአዲስ አበባ መሃል ከተማ ላይ ተሰጥቷት ለዛ ካርታ በ2013 አግኝታለች። ጥያቄው የተጀመረው ጸሎቱ ከዛ በፊት ነው። የቦታ ጥያቄው የቀረበው ግን በ2000 ዓመተ ምህረት አካባቢ ነው። ስንት አመት ፈጅቷል ማለት ነው? ከ10 አመት በላይ በፈጀ ጊዜ ውስጥ እግዚአብሔር እንደተናገረው የዛ ቦታ ባለቤት አድርጓት ሰጥቷታል ማለት ነው። ይሄ ከእግዚአብሔር የተሰጠ ነው። ቦታው የተጠየቀበትና የተገኘበት ሰፊ ሂደት አለው። አንዳንዶቹን ለመጥቀስ በወቅቱ ቦታ በቀጥታ የማይሰጥበት ሂደት ስለነበረ በተለይ ደግሞ ለቤተክርስቲያን በቀጥታ የሚገኝበት ስላልነበረ መሄድ የነበረብን በመመካከር ወደ ጠቅላይ ሚኒስትር ጽህፈት ቤት ነው የነበረው። ስለዚህ ጥያቄው በዛ በኩል ቀረበ። ጥያቄው ቀርቦ ምላሽ በተወሰነ ጊዜ ላይ የተገኘበት ሂደት ነው የነበረው። በወቅቱ ጥያቄው ከእግዚአብሔር ድምጽ ጀምሮ ማለት ነው ያላችሁበት ቦታ የእናንተ ነው የሚል ቅድም ተነግሯል። የእግዚአብሔር ድምጽ ነበረ። እሱም በመታመን ይሄ ጥያቄ
من البعض بوقتو لايك أرب ودمي كبدا كبابي كربة الزام دمو إخبار كدمون قبة بزابو تلاي تجبيه من الملاش كنا ماستكاك يا وندنا درج وندنا شاشل كزام مكرية تسدل بوتاو تفكر بوتاو سفكر وده عد سابق كتما استدادرنو مستدادرنو يبالينا برو وقتو وده زاد يتمرو إذا وقتو ينبرو كنتيبام كذا كتقلي مستر صفات بيت بتصافى من نشا تقبلو وده أول من ملكت كيف العمرو مرو تودب دابيو بوقتو ي كتما استدادرو كنتيبانا يكابني كبداوتش صفات بيت على في يمي بالنا برا وده زاد تمرة إذا مكفل الكويم وده من ملكته تاج وده لوك في التمرة عصر ما تعطيني كترنا وبزاب السفرانو إذا قام اللي سوتشنا برو كم مرة أوتشج ما شاشال قرتا يعيزو مستكاكلو نجارو تشالو لا إمنت بتوش بوتان دي تندم مسات من ما كاكر نجار اللي ممت أما مرة اللي ملنا برا إخزابير دمس سلنا برا ينبرو يش ما قلوش بوردم ليلوشم أبي كوميتي يجنب باتو أبي كوميتي تواك رسلنا برا يتمال اللس جيتا بوليتيشي أسرع صوست يه يزو تا كارتان دي ناغن ردان بوليتيشي أسرع صوست يه يزو تا كارتا مرغا غجا لبيتا كريسياني تو تسد سراوچو بزي تجمروال هستو يالو من دي ناچو يميلم قطع نگر سلالو مسارتاوي بيتا كريسياني تو يتا مسارتا چبتن مسارت سايلك يو سنتر نو ينبرو አሁንም ወደዚህ ሲመጣ አንዱና ትልቁ የወጣቶች ማዕከል ወጣቶች ማዕከል ቀደም ሲያስደንቀ የነበረው ቴብል ቴኒስም ጭምር አሁን ተመልሶ ሊገባ ነው እና ወጣቶች እዛ አካባቢ ሊያሳልፉ የሚችሉባቸው ነገሮች ያካተተ አንዱ ወጣት ማዕከል ነው ሚኖረው እዛ ውስጥ መሰረታዊ ነገሩን ለማያዝ ብዬ ነው ሌሎች ክፍሎችም አሉ ትምርት ቤት አለ የቀደመ ትምርት ኪንደርጋርተን እና መጀመሪያ ደረጃ ትምርት ቤት እንጻ አለ እዛ ውስጥ ትምርት ቤት አለ አከባቢው ላይ አሁንም በዛ የጀመረችውን አገልግሎት ትቀጥላለች ትምርት ቤት ማለት የቀጣዩ ትውልድ የሚፈራበት ቦታ ነው በቀለም ትምርትን ብቻ ሳይሆን ደግሞ በእግዚአብሔር ቃል ዕውቀትም ጭምር ወጣቱ የሚያድግበት የሚቆጣቆጥበት አከባቢ ለማድረግ የትምርት ቤት አለ እዛ አከባቢ አሁን ባለው ቦታ ላይ ሌሎች አዳራሽ አለ ወደ ሳፊያ የሆነ አዳራሽ ከ3000 ሰው በላይ ሊዝ የሚችል አዳራሽ አለ 150 መኪና ሊዝ የሚችል ፓርኪንግ ቦታ አለው ጌስታውስ አለው ላይብረሪ ቤተ መጻሕፍት አለው ጋለሪ አለው ያ የነበረው ታሪክ አሁን ቢዛ የሚደራጅበት ክፍልም ታስቦ አብሮ እየተገነባ ያለበት ፕላን ውስጥ ያለበት ሁኔታ ነው ያለው እንግዲህ ቢሮዎች አሉት ኮምፓሽን ቅድም የተባለው የወጣት አሁንም በተለያየ ሁኔታ ውስጥ ያሉ ዜጎች ወጣቶች ቤተሰቦች ያሉበት ወንጌልንም በዛ የሚሰሙበት ኮምፓሽንም ክፍል በዛው ተካቶ የተያዘበት አለ ቢሮዎች አሉ አሁን ሰፋፊ ቢሮዎች ለተለያዩ የወንጌል አገልግሎት የሚውሉ ቢሮዎችን በዛው ውስጥ ተካተዋል እንግዲህ አሁን ያለበት ሁኔታ 2014 ላይ ግንባታው ተጀምሯል እንደ እግዚአብሔር ፈቃድ መሰረቱ እየወጣ ነው ያለው በኋላ ላይ እዛ ውስጥ ያገለግሉ ያሉት በስፋት ያነሱታል እንግዲህ በዛ ያደረሰን ጌታ ስሙ ይባረክ ቤቱን ቦታውን አግኝተናል ግንባታውንም ጀምረናል እንግዲህ ህብረት አምባ ቃለበት ቤተክርስቲያን ለብዙዎች መዳን ወንጌል መስማት መነሻ የሆነችበት ሁኔታ ነው ያለው መንፈሳዊ ዘርፉ ላይ እንደተጠቀሰው በተለይ የማይረሳው ሁሉ ጊዜ
እንዳገልጋዮች ሆኖ የሚመጡት የሚናገሩት በዩኒቨርሲቲ ትምህርት በሃይ ስኩል ትምህርት ውስጥ ይያሉ በዛች ቤተክርስቲያን የተገለገሉ መሆናቸው ዛሬ ለዛ ላሉበት ተላይ ያላፍነት በመንግስትም ስራ ህዝብን በማገልገል ላይ ያሉ ብዙ ሰዎች አሉ። በውጭም ቅድም እንደተባለው ብዙ ሰዎች አሉ። መነሻቸው ግን እዛ የነበሩ እንደሆነ መንፈሳዊ አገልግሎት አበዛ ላይ ሰፊ እንደሆነ ብዙ ደቀ መዛሙርት እንዳፈራች በትምርት በጸሎት በመንፈሳዊ መንፈስ ቅዱስ አገልግሎት ሁሉም የተሟላ እግዚአብሔር አሟልቶ አገልጋዮችንም ሰጥቶ እዛ ያስቀመጣት ያለፉትን ትውልድ ያገለገለች አሁንም የምታገለግል ቀጣይም ጌታችን ኢየሱስ ክርስቶስ እስከሚመጣ ድረስ የምታገለግል ቤተክርስቲያን እንደሆነች እና ሰፊራይ እንዳላት ቤተክርስቲያን እንደሆነች ነው ማንሳት ፈልገው። ይሄንን ራእይ ባሁኑ ጊዜ በዚህን ወቅት ለማሳደግ ብዙ ጥረትና ብዙ ስራ እየተሰራ ነው። በብዙ ቦታ በአገራችን የወንጌል ስርጭትን ቤተክርስቲያኗ በጥንቃቄ ሰርታ ብዙ አጥቢያ ቤተክርስቲያናት ተመስርተዋል። እነዚህን የማሳደግ ስራ አለ። እነዚህን በወንጌል ስራ በሰፊው እንዲሰሩ የማድረግ ነገር አለ። በዚህ እንደገና ድንካናችንን ለዚህ አገልግሎት እግዚአብሔር እንዲያሰፋ የህንጻ ግንባታ ተጀምሯል። ወገኖች ይህንን መልእክት የምትሰሙት በዚህም አገልግሎት የተጠቀማችሁ በውጭ ያላችሁ በአገርስትም ያላችሁ በዚህ ድንካን በማስፋትና አገልግሎቱን ራዩን በማስቀጠል ሰፋ ያለ ሁናቴ ይኖረናል ብለን ህንጻ ጀምረናል። በዚህ ህንጻ ላይ እግዚአብሔር እንዳሳሰባችሁ በጸሎታችሁ በገንዘባችሁ በአቅማችሁ በተለያየ መንገድ እርዳታ እንድታደርጉልንና የተጀመረው ራእይና የተጀመረው አገልግሎት በአገራችን ያለው በበለጠም ደግሞ መመኑን በዚሁ በዋናው ቤተክርስቲያን ማሳደጋችን በተጠናከረ መንገድ እንዲቀጥል ርብርብ እንድናደርግ እግዚአብሔር ለሁላችሁም ባላችሁበት ቦታ ይህንን በዓል ስታከብሩ የጌታ ኢየሱስ ክርስቶስን ልደት ስታከብሩ በቤተሰባችሁ በአገልግሎታችሁ በኑሯችሁ ተባረኩ እንላችኋለን። እግዚአብሔር በአገራችን ላይ ደግሞ ሰላምን ያድርግልን። ኢትዮጵያን ይባርክ። ይሄው እንግዲህ እንደምታዩት ግንባታው ተጀምሯል። ግንባታው በእግዚአብሔር እርዳታ ዚደርሷል። እንደሚታየው እግዚአብሔር ይረዳን ነው፣ ወደፊትም ይረዳናል። ይሄ ግንባታ ግብ እንዲደርስ ግን የሁላችሁንም አስተዋጽኦ እንፈልጋለን። ሁላችሁም ልታደርጉልን የሚገባውን ነገር እንድታደርጉልን በጌታ ስም ለመጠየቅ ነው። የተጀመረው ስራ ቀላል ስራ አይደለም። ብዙ ሀብትና ብዙ ንብረት የሚፈልግ ነው። ህዝቡን በታማኝነት የምንጠይቀው ነገር እናንተም የጌታን ቤት በምትሰሩበት ጊዜ እግዚአብሔር ለእናንተ የታመነ ቤት ይሰራላችኋል። ስለዚህ እግዚአብሔር በሰጠን ቦታና በሰጠን ጊዜ የእግዚአብሔርን ቤት ለመስራት ሁላችን እንድንተባበር አደራ ለማለት ነው። ይሄ ቦታ በአንድ ጊዜ የሚያልቅ ወይም ደግሞ በአንድ ጊዜ ተሰርቶ የሚቆም ሳይሆን ለትውልድ የሚተላለፍ ስለሆነ ይሄንን ደግሞ ለትውልድ የሚተላለፍ ፕሮጀክት ለመፈጸም የሁላችሁን አስተዋጽኦ እንጠይቃለን። ሁላችሁም በተቻላችሁ መጠን የድርሻችሁን እግዚአብሔር በፈቀደላችሁና እግዚአብሔር በሰጣችሁ መጠን እንደ ብልጽግናችሁ መጠን እንድትለግሱ በጌታ ፍቅር እንጠይቃለን።
ፕሮጀክቱ የነን ይመስላል ቸርቹ ተጀምሯል በእናንተ እርዳታ ያልቃል ብለን ተስፋ እናደርጋለን ደግሞም ያልቃል ምክንያቱም እግዚአብሔር የቤቱ ባለቤት ነው እግዚአብሔር የማያልቅን ነገር አይጀምርም የተጀመረ ነገር ደግሞ ያልቃል ስለዚህ ተጀምሯል ያልቃል የናንተ እጅ ደግሞ መዘርጋት ዋና ነገር ነው በያስባለሁ ስለዚህ ይሄንን ስለምታደርጉ ጌታ አብዝቶ ይባርካችሁ ዛሬ እንግዲህ እንደምታዩት የህብረት አምባ ቃለዮት ቤተክርስቲያን የህንጻ ግንባታ ተጀምሮ እዚህ ጋር ደርሷል በኢትዮጵያ በመላው ዓለም ያላችሁ በህብረት አምባ ቃለ ህይወት ብዙ የተጠቀማችሁ ሰዎች አላችሁ እንደጀመርነው ደግሞ እግዚአብሔር ይረዳናል አብረን ከናንተ ጋር እንጨርሳለን ብለን እናስባለን እቺ ቤተክርስቲያን ብዙዎችን ተቀማለች በመላው ዓለም ያላችሁ አብራችሁን በጸሎት በሐሳብ በገንዘብ እንድትቆሙ በጌታ ፍቅር እንጠይቃለን እግዚአብሔር ዘመናችሁን ይባርክ ተባረኩ እንግዲህ እቺ ቤተክርስቲያን ያለችበት ቦታ ብዙ ተቋማት ዩኒቨርሲቲዎች እዚያ አካባቢ ያሉ ዩኒቨርሲቲዎች ወደዚህ ከክፍለ ሀገር ከተለያየ ቦታ ሲመጡ ይገለገሉባታል ወጣቱ ብዙ አገልግሎት የሚያገኝበት ቦታ ነው በአለም ያላችሁ ሁሉ በውጭ በሀገር ውስጥ ያላችሁ ይሄው ህንጻ ተጀምሯል እዚህ ደርሷል እንድታግዙ እጃችሁን እንድትዘረጉ ሲሰራ አሁንም አገልግሎቱ እንደዛው ወጣቱን ምሁራንን ያገለገለ የሚቀጥልበት ቤተክርስቲያን ነው ዘውጅ ተጠቅማችሁበታል ደግሞ አሁንም ያገለገለች እየጠቀመች ስለሆነ እጃችሁን እንድትዘረጉ በእግዚአብሔር ስም እንጠይቃችኋል እሺ ሙልጌታ አዱ ባላለሁ የቤተክርስቲያን ህንጻ ግንባታ አብይ ኮሚቴ ሰብሳቢ ነኝ ሲነገር እንደነበረው እንግዲህ የቤተክርስቲያኒቱ አንዳንድ ታሪኮች ከመጀመሪያው ጀምሮ ሲነገር እንደሰማችሁት ቤተክርስቲያን በብዙ ቻሌንጆች ያለፈች የደረሰችበትን ሁኔታ እንግዲህ ሁላችንም እንደሰማነው ብዙ ነገሮች ነበሩ እንግዲህ ከመሃል 4 ኪሎ ተነስተ ወደ አፍንጮበር ካፍንጮበር ተነስተ ደግሞ አሁን ወዳለችበት ወደ ናዝሬት ስኩል ወዳለበት አካባቢ የመጣችው በረጅም ሂደት ነው እዛም ከመጣች በኋላ ይሄ የወንጌል አገልግሎት በ80ዎቹ በ70ዎቹ መጨረሻ ላይ በጣም በስፋት ወንጌል ተሰብኮ ብዙዎች ወደ ጌታ የመጡበት ጊዜ ነበርና እኔ ምናልባት በዚሁ በ80ዎቹ መጀመሪያ አካባቢ ነው እኔም ወደዚች ቤተክርስቲያን መምጣት የጀመርኩት የስመጣ ባይብል ስተዲ ለማጥናት ነው እዛ ምን መጣ የነበረው ከኦርቶዶክስ ቤተክርስቲያን ነው ምንመላለስ የነበረውና ከስላሴ እየመጣን ነው እዛ ምንከታተል የነበረው እግዚአብሔር ይመስገን ፈረንጆች በሚሰብኩበት ጊዜ በተለይ የፈረንጆችን ስብከት ለመስማት የተሰበከውን ነገር ደግሞ በራሳችን የወሰድን በኦርቶዶክስ ቤተክርስቲያን ውስጥ የወንጌልን ማስፋት ስራ እንሰራ ነበርና ከዛ ተስበን ነው እንግዲህ እግዚአብሔር ወደዚህ ቤተክርስቲያን የተቀለለን እንጂ መጀመሪያ ላይ የነበር ነው ስናገለግል የነበረው ኦርቶዶክስ ቤተክርስቲያን ውስጥ ነውና ይሄን ለመጨመር ነው ሌላው ምንድነው ቤተክርስቲያን በዛ በመታገለግልበት ጊዜ ያገለገለቻቸው አካባቢዎች ቀደም አንዳንዶች ተነስተዋል በሰሜን ሸዋ በአንድ ጊዜ ወደ 32 አጥቢያዎች ነው ያስረከብ ነው ወደ አምቦ አካባቢ ማለት ነው ግንደበረት የሚባለው አካባቢ 32 አጥቢያዎችን በአንድ ጊዜ አስረክበናል ወደ ታች ደግሞ ወደ ወሊሶ አካባቢ ደግሞ 7 አጥቢያዎችን አስረክበናል ከዛ በኋላም እንደገና ሌላ አንድ አጥቢያ ጨምረናል አምቦ
راسو يمجمري أنا برج كذا وهالا سلاسة تجمرو بيت ودا سلاسة ولا تطبيقش بيت كريستيان لك عليه تسرق ولاش مالتنا زاري النزاع أطبيقش سفته وراسه تونشلو ليلو تنيه ولدو عون قدم سنكر عندنا برو لك أنت عند بيت كريستيان بجانب بري تمسرة تجوا عون ودا سبع درس على تجيم تبالو عند ويا تمسرة تجتو بيت كريستيان نشنا በወንጌል አገልግሎት በጣም በብዙ የሰራች ቤተክርስቲያን ነች በሰሜን ሸዋ አሁንም ወደ አራት አጥቢያዎችን ባለፈው አስረክበናል አሁንም በዛው አካባቢ እየሰራን ያለ ነው ስለዚህ የወንጌል አገልግሎቱ ይቀጥላል እንግዲህ 525 የተጀመረው በ2000 ዓመተ ምህረት ነው በ2000 ዓመተ ምህረት ጀምሮ በተለያዩ ኮሚቴዎች ሲመራ ቆይቷል በውስጡ ብዙ የተለያዩ ኮሚቴዎች አሉት ፋይናንስ የፋይናንስ ኮሚቴ አለ የሀብት አሰባሳቢ ኮሚቴ አለ ቴክኒክ ኮሚቴ አለ እንዲሁም ደግሞ ያው አብይ ኮሚቴው አለ ማለት ነው እነዚህ ንዑሳን ኮሚቴዎች በስሩ አድርጎ ሶስት ንዑሳን ኮሚቴዎችን አብይ ኮሚቴው እየመራ ይገኛል ማለት ነው በነዚህ ኮሚቴዎች ውስጥ የተለያዩ እንቅስቃሴዎች ይደረጋሉ ገንዘብ ከአባላት ለአራት ጊዜ ያህል የተለያዩ የመዋጮ ስብሰባዎችን አድርገናል በነዚህ ስብሰባዎችም በተገኘው ገንዘብ እንግዲህ እግዚአብሔር ረድቶን ይሄንን የህንጻ ግንባታ ጀምረናል ማለት ነው سنجمر ينبرو 4 مليون بر يبقال تبلونو مجمرا سيجمر تجمرو ينبرو يان غزي سنجمر 4 مليون بر يبقال بميل نو تجمرو ينبرو نغرغن بهدت بزو زمن بمفجتو مكنات 4 مليون ود 150 مليون بر كف بلو 150 ሚሊዮን ብር የሚፈጅ ፕሮጀክት ፕሮፖዝ ተደርጎ ስራው ተጀምሯል ማለት ነው። እንግዲህ ስራው ከተጀመረ በኋላ በርግጥ በዚህ ያልቃል ወይም ደግሞ ያስጨምራል የሚለው ነገር ካሁኑ የግንባታ አቃዎች ውድነት አንጻር በዚህም የሚያበቃ አይመስልም ነገር ግን እግዚአብሔር ይረዳናል እግዚአብሔር ህዝቡን ያስነሳል ምክንያቱም ይሄ ለኛ የምንሰራው አይደለም እኛ ኦልሞስት አገልግሎታችን እየጨረስን ነው ነገር ግን ለትውልድ ስለሆነ መጪው ትውልድ ደግሞ የሚገነባበትና የሚያድግበት ስለሆነ ይሄ ፕሮጀክት በወጣቶች ይቀጥላል ብለን ተስፋ እናደርጋለን ስለዚህ እንቅስቃሴው በእንዲህ አይነት ሁኔታ ተጀምሮ እንግዲህ በግቢው ላይ እንዳያችሁት አሁን የመሰረት ቁፋሮ አልቆ የመሰረት ፉቲንጎችም አልቀው ተሞልተው አሁን መሰረቱን በመስራት ላይ እንገኛለን ማለት ነው ስለዚህ እንግዲህ ከዚህ በኋላ ግራውንድ ፕላስ 4 አካባቢ ያለው ህንጻ ነው ቤተክርስቲያኑ ማለት ሜዛኒሞች አሉት በዚህ አማካኝነት የመጀመሪያው ፍሎር ላይ ወደ 500 ሰዎችን ወደ 510 ሰዎችን ሊያስተናግድ የሚችል ይኖራል ከዛ በኋላ ሰከንድ ፍሎር ፈርስት ፍሎር ሰከንድ ፍሎር እና ፎርዝ ፍሎር ያለ ይቀጥላል በእነዚህ ሁኔታዎች ቀድም ጋሽጌታቸው ሲል እንደነበረው ወደ 3000 አይደርስም ወደ 2275 አካባቢ ምእመኖች ሊይዝ የሚችል ሆኖ ነው የተሰራ መጀመሪያ ስናስብ መጀመሪያ ሲሰራ ቀድም ጋሽጌታቸው እንዳለው 3000 የሚይዝ ብለን ነው ፕሮፖዝ አድርገን የነበረ ነገር ግን ከቦታው ሁኔታና
ወደ ታችም ግራውንድ ብዙ መቆፈሩ ብዙ ገንዘብ ወጪ የሚያስጨምር የሚያስወጣ በመሆኑ የተነሳ ወደ ታች ምንወርድ የነበረው ነገር አንድ ቀንሰን ማለት ነው በመጀመራችን ምክንያት ወደ 2275 አካባቢ ምእመናን የሚይዝ ቤተክርስቲያን አሁን ለማሰራት እንቅስቃሴ እየተደረገ ይገኛል ማለት ነው። ስሜት ወይዘሮ ፀሐይደሽ ለቀባላለሁ የፓስተር ግዛቱ ባለቤት ነኝ። አመጣጤ ከጌጃ ወደ ህብረት አምባ ቤተክርስቲያን ነው። ህብረት አምባ ቤተክርስቲያን ከበጣው ጊዜ ጀምሮ ትልልቆቼ እንደተናገሩት በጣም ደስተኛ ነኝ። ብዙ የሚደነቅ ነገር ያላት ቤተክርስቲያን ናት። በአጠቃላይ ግን ለሚሰሙኝ ሁሉ ምናገረው ባልና ሚስት አንድ ስለሆኑ ቤተክርስቲያን ባሎችን ለአገልግሎት እንደምታበረታታ ሁሉ ሚስቶች አብሮ እንዲጓዙ እንድታበረታታ ነው። ለኔ የተሰጠኝ እድል ለህንጻ ፈንድሬዚንግ ለመጠየቅ ነው። ግን እግረ መንገዴን የሴቶች ጉዳይ አያይዤ መናገር ፈልጋለሁ። የዚህን ህንጻ ግንባታ ለመስራት በሞላው ዓለም ላይ የህብረት አምባ ሰው እነስ ለመናገር የሌለበት ቦታ የለም። እና ህብረት አምባ ሰዎች በሞላው ዓለም ያላችሁ ይሄን የምትሰሙ አንዳችሁ ለሌላችሁ አሰሙ። ይሄ ህንጻ 5 ፌዝ ነው። በአንድ አመት ተኩል እንዲያልቅ በዓል የበዓል ዝግጅታችሁን እየቀነሳችሁ ልብስ መግዛት እየቀነሳችሁ ጫማ መግዛት እየቀነሳችሁ መኪና መቀየር ቴሌቪዥን መቀየር ሶፋ መቀየር ይሄ አሁን በዚህ ዘመን ላይ ዓለማውያን የሚያደርጉት ነገር ሁሉ ቀንሳችሁ ክርስቶስን በመምሰል ያላችሁ ይብቃችሁና እቺ በአዲስ አበባ ከተማ መሃል ቦታ ያለችዋን ቤተክርስቲያን ህንጻው ተሰርቶ ብዙ ወጣቶች በአካባቢው በሐሽሽ በድራግ እየጠፉላሉት የመዳም ምክንያት ብንሆን ብትሆኑ ከኛም ጭምር ኢትዮጵያ ውስጥ ያላችሁም ይሄንን የኑሮ የስልጣኔ ሁለት ቤት የመስራት እሽቅድምድም የመኪና መቀየር እሽቅድምድም ዓለማዊነትን በሙሉ ሚኒማይዝ አድርገን የእግዚአብሔርን ሥራ እንስራ። የእግዚአብሔር ሥራ ከንግግር ያለፈ ድርጊት ነው። አለባበስ ፉክክር አማኝ ውስጥ በጣም ገብቷል። እሱንም በንቀንስ የሚል መልእክት አስተላልፋለሁ። ገንዘቡ በእጃችን ነው ያለው። ሁላችንም የህብረት ቤተክርስቲያን ህንጻ እስኪያልቅ ድረስ እጠይቃለሁ። አዳዲስ ልብስ አትግዙ፣ አዳዲስ ጫማ አትግዙ፣ መኪና አትቀይሩ፣ ያለን ይብቃንና ህንጻው ይለቀላለሁ። አመሰግናለሁ። እግዚአብሔር የተመሰገነ ይሁን። ያው ህብረት አምባ ቅድም ሲነገር እንደነበረው ያለችበት ቦታ በጣም ለወንጌል ምቹ የሆነችበት ቦታ ነው። መድገም ባይሆንብኝም ግን በጣም ብዙ ፍሬ የተፈራባት ደቀመዝሙር ብዙ ደቀመዝሙር የተደረገባት ቤተክርስቲያን ናት። ትምህርት ቤቶች አሉ። ትምህርት ቤቶች እንዳሉ ሁሉ ደግሞ በዙሪያ ሌላም መጥፎ መጥፎ የሆኑ ነገሮች አሉ። ለዚህ ደግሞ ቤተክርስቲያኒቷ ቶሎ ተሰርታ አልቃ ትውልዱ የሚስብ ነገር ይፈልጋል እና የሚስብ ነገር ስለሚፈልግ ቀድሞም ታደርገው እንደነበረ አሁንም ቀጥሎ ያንኑ እንድታደርግ የወንጌል ስራውን እንድትፈጽም ቤተክርስቲያኒቷ ቶሎ ተሰርታ ማለቃ አለባትና ይሄንን ሚዲያ የምትከታተሉ ሁሉ ቤተክርስቲያኒቷ ቶሎ ተሰርታ እንድታልቅ በቃ እያንዳንዱ በልቡ እንዳለ እንደወደደ በልግስና ይስጥ ስለሚል እያንዳንዱ ሰው በልግስና ቢሰጥ ደስ ብሎት ቢሰጥ እግዚአብሔር ቤተክርስቲያኒቷ እሰራለሁ ብሏል። የሚሰራው ግን ያው በሰው ነው፣ በእኛው ነው የሚሰራው። ስለዚህ የኛ እንቅስቃሴ በጣም ያስፈልጋል። እኛ ስንራመድ እግዚአብሔር ቀጥሎ ያለውን እርምጃ ስለሚራመድ እያንዳንዳችሁ በውጭ ያላችሁ በሀገር ውስጥም ያላችሁ በህብረት ቤተክርስቲያን የተገለገላችሁ ሁሉ በዚህ ቤተክርስቲያን ውስጥ ያደጋችሁ አገልጋይም ሆናችሁ የወጣችሁ ሁሉ እቺን ቤተክርስቲያን በአፋጣኝ አሁን ለመጨረሻው ዘመን ብናስቸኩል በቃ
ለሥራ በእናስቸኩላት ጥሩ እንደሆነ አስባለሁኝ ቤተክርስቲያኒቷ መፈልገው ይሄንን ነው ይሄን ተታደርጉ በፍጹም ፍቅር በጌታ ፍቅርና በፍጹም ተትና እንጠይቃለን ጌታ ኢየሱስ ይባርካችሁ እዚ መካከል በመገኘቴ በእምነትም በድምም ብዙ ዋጋ ከከፈሉ ሰዎች ጋር በመገኘቴ በጣም ደስ ብሎኛል እግዚአብሔር ይመስገን ሌላው ደግሞ ቤተክርስቲያናችን አሁን ያለችበትን ህብረት አምባ ቤተክርስቲያን አሁን ያለችበትን ሁኔታ ፈራርሷል በመከራ ነው መንገባው መንወጣው የእግዚአብሔር ቃል አንድ ስፍራ ሀጌ ላይ ምን ይላል በእውኑ የኔ ቤት ፈርሶስ አለ እናንተ በተሸለሙ ቤቶቻችሁ ልትኖሩ ጊዜው ነው ነው ይላልና የእግዚአብሔርን ቤት የምንሰራበት ጊዜው አሁን ነው በያምናለሁ ፈራርሷል ምናው ፍርስርስ ነገር ነው እኛው ከዚህ ወተን ወደ ተሸለሙ ቤቶቻችን እንገባለን ይሄንን ቤት ተረባርበን እንድንሰራ ይሄንን ስንሰራ ወንጌልን ሰራ ነው እና ሁላችንም ጥሪ ያቀርባለሁ ከራሴ ጀምሮ በምንችለው አቅም ሁሉ ይሄንን ቤተ ክርስቲያን ሰርተን እንድንጨርስ ልባችን እንዲነሳ አደራላለሁ እግዚአብሔር ይባርካችሁ እግዚአብሔር ይመስገን በዚህ በዓል ላይ ዳግም የቤተ ክርስቲያናችንን ነገር ከጥንት አባቶች ጀምሮ አሁን የደረሰበትን ለመግለጽ እንዲህ አይነት ፕሮግራም በመዘጋጀቱ የቤተ ክርስቲያን መሪዎችን ላመሰግነው ወዳለሁ ጌታ አብዝቶ ይባርካችሁ እንግዲህ የህብረት አምባ ታሪክ ብዙ አባቶቻችን ገልጸውታል እንደውም አሁን እኔ ወደኋላ በ2001 ይመስለኛል እዚህ ተገን ገስታውስ የቤተ ክርስቲያኗን ታሪክ መነሻውን ፍለጋ ካሜራዎቻችንን ይዘን ኢንተርቪው ለማድረግ ወደዚህ ቤት መጥተናል እና በአጋጣሚ በተለያየ ምክንያት ተሰንዶ የተዘጋጀ የቤተ ክርስቲያኗን ታሪክ የሚገልጥ ነገር ስላላገኘን ነው ያንን ሙከራ ያደረግነው ሙከራውም መነሻ የሆነው ቤት ስንሰራ ቤት ስንገነባ ያለፉ አባቶች እነማን ነበሩ በዚህ ውስጥ የነበሩት የሚለውን ታሪክ ለማስተዋወስ ብለን ነውና እዚህ ለኢንተርቪው መተን ከጋሽ ሙላት ብዙ ታሪክ ሰምተናል በጣም ብዙ ታሪክ አሁን ፓስተር ግዛቱም ፓስተር ጎሳይም እንደነገሩን የቀደመውን መነሻውን ይዘው ታሪኩን የሚያፈሱት እነሱ ስለሆኑ በእነሱ ምክንያት ነው እነ ዶክተር አለሙ ቢፍቱን ሌሎችን በቤተ ክርስቲያናችን ላይ ትልቅ አስተዋጽኦ ያደረጉት እነ ሀብቴን አሁን መጋቢ ሀብቴ እነ ጋሽ አብርሃም እነኚህን ሁሉ እንትን የሰበሰብነው ነው ያዝነውና ይሄ ትውልድ ማወቅ አለበት መጪው ትውልድ መነሻ የሆነውን ታሪክ ማወቅ ስለሚገባው ይሄን ለማወቅ ትልቅ እርዳታ ሊያረጉልን የሚችሉት ጋሽ ሙላት ናቸው ዛሬ እኔም አሁን እዚህ ሆኜ የምናገረው በዓለም ላይ የተበተናችሁ በህብረት አምባ ቃለ ሕይወት ቤተክርስቲያን የተገለገላችሁ በሙሉ ዛሬ ትልቅ ታሪካዊ ኃላፊነት አለባችሁ ብዬ አምናለሁ ከኛም ጭምር ማለት ነው በኋላም ከመጣ ነው ጭምር ምክንያቱም ትውልድ እየተቀባበለ ዛሬ ላይ የደረሰው በእናንተ መነሻ ነው በእግዚአብሔር ጸጋና ጉልበት ነው ስለዚህ ይሄን መነሻ ለማስቀጠል እቺ ቤተክርስቲያን እግዚአብሔር ሰጥቷት የተረከበችው ቦታ በጊዜ ሰርታ መጨረስ ይገባታል በጊዜ ሰርታ ለመጨረስ የሁላችንንም ድጋፍ ተፈልጋለች ምክንያቱም በውስጡ ብዙ አለ በጊዜ ካልጨረስን የሚመጣ ችግር አለ ባለመጨረሳችን ችግር እየፈጠረ የሚሄድበት ሁኔታ ስላለ በጊዜ ለመጨረስ የያንዳንዱ ባለም ላይ ያሉ ሁሉ አባላቶቻችን ደጋፊዎቻችን በዚህ ስራ ላይ እንዲረባረቡ አደራ ማለት ፈልጋለሁ እስከዛሬ በአገር ውስጥም ከአገር ውጭም በተሰበሰበው ስራ አሁን የደረስንበት ደረጃ ላይ ይሄው እንግዲህ በይታ የሚያውት አሁን የተደረሰበት ደረጃ ላይ ደርሰናል ለቀጣይ ስራ ግን የያንዳንዳችን ተሳትፎ ወሳኝ ስለሆነ በምንችለው ሁሉ በምን እግዚአብሔር በሰጠን ጉልበት ሁሉ ቅድም እህታችን እንደተናገረችው ሁሉ ነገር ትተን በዚህ ላይ መረባረብ ታሪካዊ ግዴታችን ነው እግዚአብሔር የሰጠብን ኃላፊነት ነው ብያምናለሁ ስለዚህ ባካችሁ ይሄን ኃላፊነት በጋራ እንወጣ አመሰግናለሁ እሺ ባጀማመሩ ብዙ የታሰበበት ነበር ሶስት ሰዎች አቶ ጌታቸው ጭኮ አቶ ዮሐንስ ይግዛው እና እንደዚሁም ምን ሆነን ብዙ ጸለይን ጌታን ብዙ በዚህ
በቤተ ክርስቲያን መልክ መደራጀት እንዳለብን እግዚአብሔርን ጠየቅን ከዛ ተነስተን በ 1972 ዓመተ ምህረት በአውሮፓ ካላንደር ልባችን ውስጥ በቃ አረፈ ቤተ ክርስቲያን መመስረት ግድ እንደሆነ ምናድግበት ድርጅት የቤተ ክርስቲያን አሰራር በጥሩ ሁናቴ እንዲሆን ከሶስታችን ተነስተን ሌሎችም ደግሞ ተጨምረው ብዙ ጸሎት ከተደረገበት በኋላ ወደ ቤተ ክርስቲያን ምስረታ ሄደን ያው በአንደኛ ዮሐንስ ላይ ያለው ቃል ምንን በለው ራሳችንን በምን አይነት ስያሜ እንሄድበት የሚለውን ግልጽ ሆኖ እግዚአብሔር ሰጠን። ከዛ በኋላ ቤተ ክርስቲያኗ ተመሰረተች። በጣም ብዙዎች በዛ ቦታ የአገልግሎት ስራ ትልቅ የኮሚኒቲ አገልግሎት የተሰራበት ቦታ ነው። በህፃናት ላይ፣ በሴቶች ላይ፣ በወጣቶች ላይ ጥሩ አስተምሮ የነበራት ቤተ ክርስቲያን ነበረች። በእግዚአብሔር ቃል ላይ ጽኑ የሆነ አቋም ነበራት። በአሁንም ጊዜ የሚደረገው በአሁንም ጊዜ የሚሆነው ይሄው ሰፋ ብሎ አገልግሎቱ እየተሰራ ነው። እግዚአብሔርን እናመሰግናለን። ይሄንን ራይ ይዘው በበለጠ አዳብረው እዚህ ላደረሱን ጌታ ይክበር በዚህ። ወደ ህይወት ቲቪ ተመልካቾች ዛሬ የገና በዓልን ከህብረት አምባ ቃለ ህይወት አጥቢያ ቤተክርስቲያን አገልጋዮች ጋር አብረን እስካሁን ድረስ በእንደዚህ አይነት ሁኔታ ስናከብር ቆይተናል። የተለያዩ የበዓል ዝግጅቶች ይኖሩናል። ከህይወት ቲቪ ጋር አብራችሁ እንድትቆዩ ጋበዝናችሁ። እንኳን ለጌታ ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። መልካም የገና በዓል።